ወንዶች ብዙ ጊዜ ምንሸወድበት አንድ ነገር አለ። ዓለም ልክ እንደናታችን ትመስለናለች። ልክ እንደናታችን ደግ፣ እንደናታችን መታፈቅረን፣ እንደናታችን መትወደን፣ መታዝንልን። What's the point? እኔ ግን what's the point? እኔ በጣም ማይገባይ ነገር እዚህ ምድር ላይ የፈለገ ነገር ሊኖር ይችላል። ምንም አይነት ነገር ልታፈራት ይችላል። ምንም አይነት ገንዘብ ሊኖር ይችላል። What's the point? ለሴትም በለው ለወንድም ምንም አይነት ስኬት የምር የምትወዶ ሰው ኖሮ ሼር ማታረገው ከሆነ what's the point? ጀምራ መቅረጽ ጀምራል እንዴ? አራ ቀልድ? አራ እንኳን ደህና መጣ ሳሚ። እንኳን ደህና ቆየ። ከዛ ቪዲዮ በኋላ በጣም ብዙ ሰው ሶስተኛ ካል መጣልል ይያለ ነበር። አይተዋል ያስ? ይሄው መልቻለሁ። ያ ዘለ ነው ደጉዳያችን ንግባ። ምን እንደርደር? አራ ግባብት እንዳፈራ። ያ በጣም ቲክቶክ ላይ ኦልሞስት 500 ሺህ ሰው ያየው ቪዲዮ አለ። ምንድነው እሱም ሴት ልጅ አን ሪሌሽንሺፕ ውስጥ ራሷን ፕሮቴክት ወይ መጠበቅ ከጀመረች አትወደውም የምትላ ነገርን በጣም ሰው ያልገባውም አለ በዛው ልክ ማለት እንደፈለክ በዛው ልክ ደግሞ ያንጀታቸው እንደወራላችሁ ሴት ልጅ ወንድ የለም ኮሜንት ሳይው ልክኑ ግማ አኔ ሴት አለች ውስጥ ሁላ ያላለ ስለ በቀ ይወለ አይቻለሁ ነው ማዝናንቶኛል ያንጀታቸው እንደወራላችሁና እስኪ እሱን ላልገባው ደግሞ በደንብ ንገረና ከሱን ጀምር ያ ምን ማለት እንደፈለክ ማለት ነው relationship ውስጥ ትልቁ ድርሻችን እንደ ወንድ ሴቷን ፕሮቴክት ማድረግ ነው። ባለፈው ያልኩ ነበር protection እንደ ድሮ hardship አይደለም። እንደ ድሮ በሆነ ጋሻና ጦር ይዛ አይደለም ፕሮቴክት ምታረጋት emotionally ፕሮቴክት ታረጋታለህ። እና ብዙ ጊዜ ሴቶች relationship ላይ emotionally dependent ናቸው። so በስሜታቸው ጥገኛ ናቸው። በስሜታቸው ወንዱ ላይ ጥገኛ ነው የሚሆኑትና በዛ ሰሞን በዛ ጊዜ ፕሮቴክት እንድታደርጋት ኢሞሽናል እንድታዳምጥላት ስሜቷን በደንብ እንድትጋራት በፈለገች ሰዓት አንተ በቦታው ካልተገኘህና ፕሮቴክት ካላደረካት ከራሷ እንኳን ፕሮቴክት ካላደረካት እንደገና ደግሞ በጣም መጥፎ ነገሮች እየተፈጠሩ ዝም የምትል ከሆነ በጣም ሴቶች ጋር ሲምፕል ነገሮች ማተር ያደርጋሉ። በጣም ሲምፕል የሆኑ ነገሮች ማተር ያደርጋሉ። እና እነዛን ሲምፕል የሆኑ ነገሮች ያያየህ መታልፍ ከሆነ በቃ ከዛ በኋላ በጣም አደገኛ ሺልድ ውስጥ ትገባለች ወይም አደገኛ ከለላ ውስጥ ትገባለች በራሷ። ከዛ በኋላ ያ ማለት ለራሷ ስሜት ራሷ መጨነቅ ትጀምራለች። ራሷ መጨነቅ ትጀምራለች። ከዛ በኋላ ግን ያ ሰው ምናልባት ሌላ ሰው ከዛ ውስጥ ሊያስወጣት ይችላል። ግን ያ ራሱ ሰው ከዛ ውስጥ ለማስወጣት በጣም ይከብዳል። It's hard. Okay. ስለዚህ ከዛ በኋላ ከዛ ሰው ምንም አጠብቅም ማለት ነው? አዎ አንዳንድ ነገሮች ያለ እምነት ያለ መረጃ የሚሰጡ ነገሮች አሉ። ለምሳሌ ሴቶች ፕሮቴክሽንን ወይንም ደግሞ ፕሮቴክተር አርገው ሲሾሙ በህይወታቸው ወይ በስሜታቸው ፕሮቴክተር አርገው ሲሾሙ ያለ ማስረጃ ያለ ምንም ነገር just ከፍቅር አውጥተው ነው። ልክ እንደዛው ለምሳሌ ወንዶችም ሴቶችም trustን ወይንም ደግሞ እምነትን በመረጃ አይደለም የሚሰጠው። ሪሌሽንሺፕ ውስጥ እምነት በመረጃ አይመጣም። ሪሌሽንሺፕ ውስጥ በመረጃ ያልመጣ ፍቅር በመረጃ ይሰበርና አሚን በመረጃ ያልመጣ እምነት በመረጃ ከተሰበረ በኋላ ከዛ በኋላ በምንም ተአምር እንደመጀመሪያ አድርጎ መጠገን ይከብዳል። አንዳንድ ነገሮች ሪሌሽንሺፕ ውስጥ ያለምንም ክፍያ በነፃ ይሰጡናል። ከተሰጡም በኋላ ግን ካበላሸናቸው እንደገና ለማግኘት ትንሽ ዋጋ ያስከፍላሉ። በተለይ በሴቶች በኩል ማለት በተለይ በሴቶች በኩል። ኦኬ። ስለዚህ ሴቶች ሊተው ሲል ያስታውቃል ማለት ነው? ማለት ምትረዳ አይነ ሰኮን ይገባል ማለት ነው። አሁን ብዙ ጊዜ ምን ይባላል? ሴት ልጅ ምትጨቀጭቅህ ከሆነ ስለምትወድህ ነው። ጭቅጭቅ ያቆመሽ ቀን ግን ማለት ነው ላንተ ያላት ፍቅር ቀንሷል ሲሉ ሰማለሁ። እንዴት ነው ኤክስፕሌን ታረጋለህ? ዌል ሴቶች አንዳንድ ጊዜ በቃ አላር ያንዳንዱ ነገር ያሳስባቸዋል እናድዳቸዋል። ሰዓት እንኳን ካረፈልክ ትንሽ ለመደወል ቀጥራህ ስትቆይ ስልክ ቢዚ ከሆነባት በቃ አላር ያንዳንዱ ህይወትን እንዳልከው ዲቴሉን ማወቅ ትፈልጋለች። ከሆነ ሰዓት በኋላ ደግሞ ምንም ኬር አታረግም። ደውልም አትደውልም ስልክ ብታነሳም ባታነሳም እና ያኔ ነው የሚያስታውቀው ሴት ልጅ አንተ ያላት ነገር እየቀነሰ መሄድ ከዚህ ጋር ያገናኝታል። ብቻ አንተ ሐሳብ ምንድነው እዚህ? ወል እስማማለሁ
ግን በጣም እንትን የምለው ነገር ምንድነው እዚህ ጋር ብዙ ጊዜ እንትን ስን እንደዚህ አይነት ነገር ሲወራ ብዙ ሰው የሆነ ይመረዘዋል ነገር ይሆን አሁን ለምሳሌ በወጣ በገባ ቁጥር የምትጨቃጨቅ በራሷ ምንም ነገር የሌላት ከራሷ ጋር ደስተኛ አልሆነች ኤቭሪቲንግ ካንተ ውስጥ ስኩዝ አርጋ ማውጣት የምትፈልግ ወይም ምንም ነገር ካንተ ውስጥ ጨምቃ ማውጣት የምትፈልግ ደስታን ካንተ ማግኘት የምትፈልግ ኦፍኮርስ ካንተ ታገኛለች ደስታን ኦፍኮርስ ብዙ ነገር ሴኩሪቲን ካንተ ታገኛለች ሰላም ካንተ ታገኛለች ብዙ ነገር ካንተ ታገኛለች ግን በራሷ ያ ነገር የሌላት ሴት መታ ሁሉ ነገር ካንተ ለማግኘት ስትሞክር ወይም ደግሞ ኦብሰስድ ስትሆንብህ የምትጨቃጨቀው ጭቅጭቅና ኖርማሊ ደግሞ አንድ ፍቅርን የተጠማች ሴት ካንተ ያንተ የሆነች ሴት ከባሏ አንድን ነገር ፈልጋ ስትመጣ እነዚህን ሁለቱን ሴቶች እኩል እናረጋቸው አንችልም። ምንድነው እንደውም በኢትዮጵያ ውስጥ እናቱ ገበያ ሄደችበትም የሞተችበትም እኩል ያለቅሳል እንደሚባለው በሆነው ባልሆነው የምትጨቃጨቅ ሴትን እና ደግሞ ፍቅርን የምር ክሬቭ አርጋ የምር ባሏን ክሬቭ አርጋ ወይ ፍቅረኛዋን ክሬቭ አርጋ እዚህ ጋር ጭቅጭቅ የምትጨቃጭቅን ሴት እኩል አርገን ካወራን ነገር ይሆን እንደባልቀዋለን። ግን አሁን እዚህ ጋር ስለ የትኛዋ ነው የምናወራው? አንድ ሴት በፍቅር ግንኙነት ውስጥ እንደ ባለፈው ይያልኩ ነበር ሪሌሽንሺፕ ተቋም ነው ሁለት ሰዎች ተስማምተው የሚገቡበት ተቋም ነው እና በዚህ በገቡበት ተቋም ውስጥ እሷ ልታገኝ የሚገባትን ነገር ባለማግኘቷ የሚፈጠር ኮሙኒኬሽን ወይም ደግሞ ጭቅጭቅ ስለተባለ ጭቅጭቅ እንደ ጭቅጭቅ ከተቆጠረ ወይም ደግሞ እንደ አጉል ንዝንዝ ከተቆጠረ ወንድየውም ጥሩ ሪስፖንድ አይኖረው ሴቷም ደግሞ ከዛ በኋላ ኮንፈርቷን ያጣች የምትናገርበት ነገር አለመሰማቱ ሲ ቅድም ካልኩ ነገር አንጻር ነው ቅድም ካልኩ ነገር ጋር የተያያዘ ይመስለኛል እና የግድ ወንዶች ሪሌሽንሺፕ ውስጥ ስንገባ ኮንሺየስ መሆን አለብን። ኮንሺየስ መሆን ማንችልበት የህይወት ደረጃ ላይ ከሆነን ባንገባ ይሻላል። ሪሌሽንሺፕ ውስጥ እኛ ማለስ እንፈታውን አንደርስታንድ ለማያርጉ ሰዎች ትኩረት በጣም መስጠት አለብን። ትኩረት መስጠት ማንችልበት ህይወት ውስጥ ከሆነን ጭራሽ ሪሌሽንሺፕ አያስፈልገንም። ምክንያቱም ኮንሺየስ ወይም ደግሞ ትኩረት ማንሰጥ ከሆነ በስራ ወይ ቢዚ ነን ወይ ቢዚ የሚያደርገን የህይወት ነገር አለ። ሶ እዛ ላይ ፎከስ አድርገን ሌላን ሰው ወደ ህይወታችን የሌላን ሰው ኦፒኒየን የሌላን ሰው ኮንፈርት ወደ ህይወታችን ስናስገባ ያንን ጊዜ እኛ ያለን ልንሆን ይገባል። ሶ ወንድ ልጅ ሪሌሽንሺፕ ከማሰቡ ከየትኛውም ጊዜ በፊት በጣም ቢዚ የሚሆንበት ህይወት ውስጥ ከሆነ ያለው ፎከስ ያርግ ስራው ላይ ፎከስ ያርግ ገንዘብ ሜኪንግ ላይ ፎከስ ያርግ እያንዳንዱ ነገሮች ላይ ሴቷም እንደዛው። ለዛ ነው ታዲያ ወንዶች ብዙ ጊዜ ቶሎ ሪሌሽንሺፕ እንዳይጀምሩ የሚመከረው መጀመሪያ የራሱን ነገር የራሱን እንዲጨርስ ነው። ያ እኔ በጣም እዚህ ጋር አንድ መናገር እንፈልገው ነገር አለ። ባለፈውም ስለ ሴቶች ብቻ ስለተወራ ዛሬ ወደም ስለ ወንዶች ማውራት ፈልጋለሁ። ደስ ይለናል። ወንዶች ብዙ ጊዜ ምንሸወድበት አንድ ነገር አለ። ዓለም ልክ እንደናታችን ትመስለናለች። ልክ እንደናታችን ደግ እንደናታችን መታፈቅረን እንደናታችን መትወደን መታዝንልን መተንከባከበን ስፔሻሊ ደግሞ ምንወዳትን ሴት እናገኝ እንደዛ አይነት ነገሮችን እናገኛለን። እንደውም ምን አይነት አባባል አለ መሰለ አንኮንዲሽናል ላቭን ወንዶች በደንብ የሚያጣጥሙት የሚያቁት ከናታቸው ምናልባት ደግሞ ከህይወታቸው ነው። እና ምን ለማለት ፈልጌ ነው ሪሌሽንሺፕ ስጋባ ቀድም እንዳልኩ አሁንም ተቋም ነው ሁለት ሰዎች ተስማምተው የሚገቡበት ተቋም ነው። እና ሴቷ ዲማንድ የምታረጋቸው ሁለት ነገሮች አሉ ፕሮቴክሽን እና ፕሮቫይዲንግ ወይም ደግሞ ክለላን አሚን ጥበቃና አቅራቦት አረለ ክለላው የጥበቃው ያ ደግሞ አቅራቦት። ሶ እነዚህ ነገሮች ማን ምናሟላ ኢሞሽናሊ እኛ አቬለብል መሆን አለብን። እንደገና ደግሞ በገንዘብ በለው በሐሳብ ሊደርሺፕ ፕሮቫይድ ደግሞ ማድረግ አለብን። ሶ እዚህ ቦታ ላይ ሊደርሺፕ ፕሮቫይድ ማድረግ ማንችልበት አመራርን ወይ ለምሳሌ ሪሌሽንሺፕ በፍቅር ግንኙነት ውስጥ አመራርን ማቅረብ በማንችልበት ደረጃ በጣም ሲምፕል ከሚባሉ ነገሮች አመራር ሲባል እንደ ትልቅ ድርጅት ምናምን አይደለም። ለምሳሌ የምትበሉበትን ካፌ ከመምረጥ ይጀምራል። ትበሉበትን ካፌ ከመምረጥ ትበሉትን ምግብ ከመምረጥ ይጀምራል። በቃ ወንድ ልጅ ነው ሊደር ነው። ሶ ላይክ ይሄን እናረጋለን ተዘጋጅ ታሴት ለክ ሴቶች ማይወዱት ይመስላል ግን በጣም ነው የሚወዱት። ይሄን በቃ ይሄን አዘጋጅቻለሁ ተዘጋጅ ነው እንወጣለን። ሶ ላይክ እየመራ ነው በጣም ሲምፕል ከሆነ ከዚች ነገር ሲጀምር ማለት ነው ሪስፖንሲብል መውሰድ ይችላል። ምንም ነገር ትልቅም ነገር ቢሆን ትንሽም ነገር ቢሆን ሪስፖንሲብል መሆን ይችላል ማለት ነው። ሶ አንድ ወንድ እዚህ ደረጃ ላይ በዚህ የእውቀት ደረጃ ላይ ሳይደርስ
እንዴት አንድን ሴት መምራት እንዳለበት ቤቱ መምራት እንዳለበት ከፍ ያለ ሲመጣ ትዳሩ መምራት ልጆቹ መምራት እንዳለበት ሳይውቅ በገንዘብ ደግሞ ለራሱ ለሚገባኛል ብሎ ለሚያስበው ሁሉም ወንድ ኢጎ አለው ብያምናለሁ ያለ ኢጎ ሰው መኖር አይችልም ወንድ መኖር አይችልም ስፔሻሊ ወንድ ያለ ኢጎ መኖር አይችልም ላይክ ወንዶች ሁሉ ጊዜ ሜቢ ቶክሲክ እንዳይሆን ጠብቁት እንጂ ማለት ነው ወንዶች ሁሉ ጊዜ ኢጓችሁን ፕሮቴክት ማድረግ አለባችሁ በጣም እኔ እዚህ ጋር እንትን ማለት ፈልጋለሁና ኢጎ ስንል ላይክ በምን እንፍታው ለራስ ያለህ ኢሜጅ ለራስ ያለህ ስለራስ ያለህ አመለካከት ያ ለራስ ያለህ ክብር ለራስ ያለህ ቦታ እንደዛ ነው የሚፈተው ሶ ያንን ቦታ ላይ አንተ ሳትደርስ እንደዚህ አይነትን ሰው በህይወት ስታስገባ አንተን እንጂ መታቀው ያንን ቦታ እሱ አታቀው ስለዚህ በዛ አንተ አሁን ከረንትሊ ባለህበት ቦታ ላይ ነው መትገምትህ ወር ደሞ ሪስፔክት የሚሰጥ ወንድ ልጅ ምንም ልትልት ይችላል ለወንድ ልጅ ግን ስታተሱ ያለበት የህይወት ደረጃ ነው ኪሱ ነው ለወንድ ልጅ ስታተሱ ኪሱ ነው ለወንድ ልጅ ስታተሱ አስተሳሰቡ ነው ሲያወራ ምንድን ነው የሚያወራው ነው ሲኖር እንዴት ነው የሚኖረው ነው ለወንድ ልጅ ስታተሱ መልኩ ሊሆን አይችልም መመዘኛው ማለት መመዘኛው መልኩ ሊሆን አይችልም መልኩ ተጫዋችነቱ ምናምን ሊሆን አይችልም የወንድ ልጅ እንትኑ በጣም በቃ ይሄ ቢሆን ራሱ ቲኔጀር ላይ ማለት ይሄንን መራራውነት ወንዶች መቀበል አለብን ማለት በጣም በቂ እኛ ኢጓችን ያለበት ደረጃ ላይ ሳንደርስ ሮማንቲክ ሪሌሽንሺፕ ውስጥ ባንገባይ መረጣል ምክንያቱም አንድ እንሰናከላለን በጣም ጎታች ነው የሚሆነው በጣም ራስ ላይ የሆነ ድንጋይ አስረ ሃይቅ ውስጥ እንደመዋኘት ነው እንደመሞከር ነው ባህር ላይ እና ወንድ ልጅ ሴትን የምር ፕሮቴክት ማድረግ የማይችልበት የህይወት ደረጃ ላይ ከሆነ ቀጥ ብሎ ስራውን ቢሰራ ይሻላል ስራውን ቢሰራ ተማሪ ከሆነ ትምህርቱን ቢማር ራስ ብዙ ጊዜ ወንዶች እንትን ሊያማክሩኝ ሞክራሉና እኔ ለወንዶች በጣም ቅድሚያ ሰጣለሁ ባይ ዘው ምክንያቱም ወንዶችን የሚያወራ ሰው የለም ብዙ ጊዜ በጣም ወንዶች ሎሊ ነን ስፔሻሊ በጣም ዳውን በሚኖርበት ታይም ማንንም አጠገባችን የሚኖር የለም በቃ ሁሉም ሰው እንደጥይዛ ይረክፋል ከዙሪያችን ልጅ ኮንፊደንት ጠንካራ የሆነ ወንዳውንድነት የሚያሳይ ሲሆን ነው የሚፈልገው እንጂ እንዳልከው ዳውን የሆነ ሞመንት ላይ ኢቭን ጓደኞቹ ራሱ አይቆ ባክስ ምንቆይ ዛሬ ያዝ ቴንኪው ያ የሆነ በክፋት ሳይሆን ያ በቃ አለማችን እንዲነች ለወንድ ልጅ ከባድ ልጅ እና ብዙ ጊዜ እንደውም ለወንዶች ቅርሚያ ሰጣለሁ ሳወራቸው እና በጣም ሁሉ ጊዜ የምነግራቸው ነገር ፎከስ አርግ ትምህርት ላይ ተማሪ ኮንክ ፎከስ አርግ ሰራተኛ ኮንክ አንተ የምትፈልገው የገንዘብ ደረጃ ላይ ድረስ አንተ የምትታስበው ኢጎህ ያለበት ደረጃ ላይ ድረስ እስቲ በዛ ሌቭል ለመኖር ለመንቀሳቀስ ሞክር ብዬ ሁሉ ጊዜ ነው የምነግራቸው እና እዛ ደረጃ ላይ ያልደረሰ ወንድ የምርም ፕሮቴክት ሊያረጋት አይችልም የምርም ፕሮቫይድ ሊያረጋላት አይችልም ሶ ሴት ልጅ ቀደም የተነሳንበት አይዲያ ሴት ልጅ እነዚህ ነገሮች ከወንድ ክሬቭ ታረጋለች ሶ ወንድ ልጅ ደግሞ እነዚህ ነገሮች የምር በህይወቱ ከሷ በፊት ነው ሊያሟላቸው የሚገባውና ቀደም ይያልከኝ ነበር የሆነ ደረጃ ላይ ሳይደርስ ወንድ ልጅ ሪሌሽንሺፕ ውስጥ ባይገባ ይመከራል ኦፍ ኮርስ እኔ በፍጹም አይ ኖ አትግቡ ምናም ማለት አይቻለም ለምሳሌ ቲኔጀሮችን አትጥበሱ ምናም ማለት አንችልም ግን ደግሞ በቃ ሲሪየስ የሆነ ነገር ነው በጎን በኩል ያ በጣም ትልቁ ፕራዮሪቲ መሆን ያለበት ድሪማችን ነው ሁለት ቀድምን ብላ ነበር ሴት ልጅ ከወንድ ልጅ የምትፈልገው ሁለት ነገር ነው ፕሮቴክሽን እና ፕሮቫይድ ወይም መጠበቅንና አቅርቦት የአመራር ሊሆን ይችላል የገንዘብ ሊሆን ይችላል ኦፍ ኮርስ አይደለ ሴትስ ወንድስ ከሴት ምን ነው የሚጠብቀው appreciation and respect ክብርና አድናቆት አድናቆት ጀግና ማበረታቻ በጣም ደስ ያለኝ አንድ ልጅ ጋር ያወራን ምን በጣም ደስ ያለኝ ነገር አለ መሰለ ራኬብ ጋር አንድ ባልና ሚስት ናቸው አለች እና ባልየው ከስራ ይባረራል አትችልም ተብሎ በቃ ስራውን አልቻለው ተባረረ አትችልም በሚል ደብዳቤ አንተ ኢንኮምፒተንት ነህ በቂ አይደለም ለዚህ ስራ ተብሎ ተብሮ በጣም አዝኖ ወደ ቤቱ ሄዳለች ሚስቱ ጋር ሲሄድ ደብዳቤውን አሳያት እዚህ ያሳያት የብቃት ማነስ ስላለበት ስራ ስለማይችል አሰናብተናል የሚል ደብዳቤ ታገኛለች ከዛ ማን ነው ያላለችው አንተን የኔን ባል ነው እንደዚህ ያሉት እንዴት ላይክ በፍጹም ይሄን ስራ ሁነት ነው ላትችልዎት ይችላል የኔ ባል ግን አንበሳ ነው ዋው ብላው ሚሊየነር ሆኗል አሁን ሰውየው አለች ዋው እና አንዳንዴ ወንዶች ሲምፕል ነገር ነው የሚፈልጉት ከሴቶች ሁሉም ወንድ ውስጥ ፓወር አለ ብያምናለሁ እኔ
ግን አንዳንዴ ደግሞ እንደዚህ አይነት ድጋፍ የሚፈልጉ ፍኖች አሉ። ሪሊሽፕ ውስጥ ዳሩ ሲሆኑ እነዛ አይነት ወንዶች ድጋፍ ይፈልጋሉ። ካተገባጩ ካለ ባዶ ድጋፍ እኮ ጀግና ነህ አንተ በቃ ሴቴ ላቀው አይደል የሚባለው አባባሉ የምሬን እኮ እና ይሄ እስከ ላይክ ባንተ ይታ ለሴቶች አሁን ሪሊሽፕ ውስጥ ያሉ ሴቶች ባሎቻቸውን ወይም ፍቅረኞቻቸውን ዳውን የሚያደርግ ነገር የሚናገሩ እነሱ እንደሚያስቡት ያሉንላቸው ግን ደሞችን እስቲ ዘዴ እንኳን ቢጠቀሙ ውጤታማ ሊያረጋቸው ይችላሉ አብራቸው ያለው ይችላል አይደል? ስለዚህ ከዚህ አንፃርስ ምንድነው ላይክ ወንድ ልጅ ኤክስፔክት የሚያረጋው አሁን ስላልከኝ ነው ራስን ያልከው ማድነቅ ስላልከኝ እቺ ስቶሪ ተዝብራይ ነው። ወንድ ልጅ አንድ ነገር ልንገራችሁ። ወንድ ልጅ በሪሌሽንሺፕ ውስጥ የምር አፕሪሺየሽን ማያገኝ ከሆነ በሚሄድበት በእያንዳንዱ የህይወት ስትራግል ውስጥ በእያንዳንዱ የህይወት ጎዳና ውስጥ አፕሪሺየሽን ማያገኝ ከሆነ የምርም ከሚወዳት ሴት መበረታታትን የማይሰማው ከሆነ በጣም አደገኛ ነገር ውስጥ ይገባል። ወዴት መሰለ አንድ ወንድ ፍቅረኛው ወይም ሚስቱ አፕሪሺየት ማታደርገው ከሆነ እሱ ሰውን የማያስገባበት ወይም ደግሞ ሰው በህይወቱ ምንም ኢፌክት የማይፈጥርበት ደረጃ ላይ ደርስና ከዛ በኋላ ሚስቱ ሁለተኛ ሰው ትሆናለች። ኦኬ በጣም አደገኛ ነው ባይ ዘ ዌይ ስፔሻሊ ትዳር ውስጥ ስፔሻሊ ኮሚትድ የሆነ ሪሌሽንሺፕ ውስጥ ያሉ ሰዎች ሴቶች ወንዶችን ወይም ደግሞ አጠገባቸው ያለውን ወንድ በሚሰራው ስራ በሚያደርገው እያንዳንዱ ነገር አፕሪሺየሽን በማድረግ ፈንታ የሚናቅፉትና ከሌላ ወንድ ጋር የሚያነጻጽሩት ከሆነ የሆነ ጊዜ በትክክል እሷን ማናገር ወይም ደግሞ ላለበት ከዛ ውስጥ መውጣቱ አይቀርም። ከገባበት አዘቅት ውስጥ አንድ ወንድ ልጅ በምንም አይነት በለው መውጣቱ አይቀርም። ከገባበት ከየትኛውም ዝቅታ ከፍ ብሎ መውጣቱ አይቀርም። ግን በዛ ዝቅታ ውስጥ ፍቅረኛው ወይም ደግሞ ሚስቱ ካላበረታታችሁ እንዲወጣ ወይም ደግሞ ከፍ እንዲል ማታደርገው ከሆነ ራሱን የዘጋ ሰው ይሆናል። ራሱን የዘጋ ሰው በትክክል ማታናግረው ባርለ የሌላን ሰው ንግግር ወይም ደግሞ የሚስቱን ንግግር ሪስፔክት አርጎ የማይሰማ በህይወት ውስጥ የማያማክራት ብቸኛ ሰው ይሆናል። አይደል የሆነ እንትን ብቻ ነው የምትሆነው እሷ እዛ ጋር መኖሯም አለመኖሯም ለሱ ማተር ማያረግለት ሰው ይሆናል። ይሄ ማለት በተቃራኒው ቅድም ሴቶች ሺልዳቸው ውስጥ ይገባሉ እንዳልከው ወንድ ሳይድ ደግሞ ይሄ ነው ማለት ነው። በጣም ኢግኖር ማድረግ ጀምርና የራሱን ዓለም ይሰራል ማለት ነው። ግን ደግሞ ለወንድ ልጅ በጣም አንድ መሰረታዊ ነገር አለ። አብዛኛው ወንድ በስብራት ውስጥ ነው የሚማረው። አብዛኛው ወንድ በስብራት ውስጥ ነው ጠንካራም የሚሆነው። 100% ወርቅ በእሳት ውስጥ አልፎ እንደሚያብለጨልጨው ልክ እንደዛው ወይም ደግሞ ዳይመንድ በብዙ ጭነት ወይም ደግሞ በብዙ ሸክም ቅርጽ እንደሚይዘው ወይም ደግሞ ውበት እንደሚያገኘው ወንድ ልጅ ልክ እንደዛ ነው በህይወቱ ሰክሰስፉል የሚሆነው። ወይም ደግሞ ምና አንዳንድ ሰው በማጭበርበር ምናም ሊል ይችላል፣ ግን ወንድ ልጅ ሰክሰስፉል የሚሆነው እንደ ወርቅ በእሳት ውስጥ አልፎ ነው። በዛ እሳት ታይም ላይ በዛ በጣም ዳውን በሆነ ታይም ላይ ሰው አጠገቡ ከሌለ እና ሰርቫይቭ ካደረገ ወንድ ልጅ ከዛ በኋላ ለሰዎች ልቡን ክፍት ማድረግ ይከብደዋል። ምክንያቱም የለውም እንደሌሎቹ ፕሮፐርቲ ነው ያያቸው። ቴንክ ዩ። ምክንያቱም ከዛ በኋላ የተሰበረ እንጂ ንጹህ ልብ የለውም። ባህር አለ። ከዛ በኋላ ኢሞሽናል ሊሆን ለመሆን ይከብደዋል። እንደገና በጣም ይሄ ኢሞሽናሊ አታገኘውም። ሶ የምርም አንድ ሴት አንድ ወንድ ዘላለሙን ወይም ደግሞ በህይወቱ ሁሉ ኢሞሽናሊ አቬለብል ሆኖ እንድታገኘው እንዲገኝላ ከፈለገች አንድ ማድረግ ያለባት ነገር በዝቅታው ታይም ልትገኝለት ይገባል። ያለበለዚያ ኤክስፔክት ባያረጉት ይችላል። ሰዎች ሁሉ አትችልም ባሉት ሰዓት እሷ ብቻ ትችላለህ። አዎ እሷ ሴት ስለሆነ ብቻ አይደለም ባይዘው ማንንም አንድ ወንድ ሰው ሁሉ አይችልም ባለው ሰዓት ሰው ሁሉ አይችልም ወይም ደግሞ ፋሚሊ በለው አጓደኞቹ የህይወቱ ምንም አይነት መንገድ ሊሆን ይችላል እንደማይችል ፕሩቭ በሚያደርግለትና ብቻውን እየታተረ እየጣረ ባለበት ሰዓት ላይ የተገኘለትን ሰው መቼም ቢሆን አይረሳም። መቼም ቢሆን ደግሞ ለዛ ሰው ክፍት ነው የሚሆነው። ዋው ናይስ። እሺ እስኪ በመሃል ተመልካች ጥያቄ ማለት ከባለፈው እንትን በኋላ ጥያቄ እንዲያቀርቡልህ ብዬ ይጻፉልህ ጥያቄ አለ በባለሙያን እነሱን አስቀባለሁ። እሺ ከነ ስማቸው ማለት ነው ፍሬወት ሙሉ ብርሃን
how could we differentiate if we love or just like ይላል ሴቶች ነው በሴት አንጻር ሴት የሆነን ሰው እንደወደድ ነውና ወይም ደግሞ እንዳፈቀር ነው ምን ላይ ወይም ደግሞ ጀስም ብሎ መወደድ አለ ፍቅርም ይባለው አለ እሱም ደግሞ ምን ላይ ነው ያለችው አንድ አባባል ተዛለኝ ኤግዛክትሊ ባይሆንም አንድን አባባ ስትወደው ቆርጠው ለቴር ይችላልው ወይም ደግሞ ለምትወደው ሰው ልትሰጥ ይችላልው አንድን አባባ ደም በጣም ስትወደውና የምርኬር መታረግለት ከሆነ አትቆርጠውም ውሃ ተጠጣዋለ በእንደዚህ አይነት ስሜት ውስጥ ሰዎች ሲገቡ እንደዚህ አይነት ስሜት ውስጥ ሰዎች ሲገቡ አንድ በጣም ልባቸውን ቼክ ማድረግ ያለባቸው ነገር ፈረንጆች ላቭ ኤ ለስት ይሉታል ምኞትና ፍቅር ፍቅር ይመስላል ግን ደግሞ ፍቅር አይደለም sexual ሆነ እንትን አዎ sexual ሊሆንም ነገር ነው እንደገና ደግሞ ዝም ብለን ዲፋይንስ እናደርገው እንደ ፍላጎት ወይ እንደ ዲዛይር እንደ ምኞት ብላ አንድን ሰው መመኘት መፈለግ ምናምን ነገር እና ምን ፈልገው ያንን ሰው ምን ፈልገው ለኛ ነው ቆንጆ ነው ብለን ይወደድ ነው ያንን ሰው ገንዘብ አለው ደስ ይላል ያዝናናኛል ብለን ይወደድ ነው አንድ ጥያቄ ነው ወይስ ያንን ሰው ስንወደው ምን ላርግለት ብለን ይወደድ ነው ምን ላርግለት ምን ልሆነለት ተዛ ጋር ነው ልዩነቱን ልታገኘው ይችላል በመስጠትና በመቀበል ውስጥ ያ ፍቅር እውነተኛ ፍቅርን ዲፋይን ምናረጋው መስጠት ይወደድ ነው ነገር በመወሰድ ሳይሆን ወነተኛን ፍቅር ዲፋይን እናረጋው ለወደድ ነው ነገር ራሳችንን መስጠት በቻልንበት ወይ ደግሞ ለመስጠት ውስጣችን በገፋፋን መጠን ነው ሞር እንዲያድግ ሞር እንዲያብብ ሞር እንዲያምር ቴንኪው ለመስጠት እንጂ ሪስፖንዱን በመጠበቅ ውስጥ አይደለም ነው ቤስት መልስ ይመስለኛል አይመስላችሁ እ በደንብ አዳምጡ ያንግ ናችሁ ይጠቅማችኋል የምር በጣም ናይስ ኤክስፕላኔሽን ነው ምክንያቱም ከዚህ በፊትም እኔ ምን ያሳብ አለኝ በቃ መስጠት ውስጥ ነው ያለው ፍቅር ብዬ ነው ማምነው እኔ እንኳን ባልኖረው ግን መሆን ያለበት ለመኖር ጥራለው ግን መሆን ያለበት ቅድሚያ አትሊስት ሰው ነን እንፈልጋለን ከሰው ቀደም እንዳልከው ሪሌሽንሺፕ የሚባለው ነገር ውስጥ ይገባ ኦፍ ኮርስ ኤክስፔክት ምታረጋው ነው ምክንያቱም እንዳልከው ትዳር የሚባል ትርፍ ለማትረፍ ልጅ የሚባል ትርፍ ለማትረፍ ስለሆነ የምትሄደው ኦፍ ኮርስ ከዛ ሳይድም ትፈልጋለህ ግን ፍቅር የሚባለው ግን ለክ በነጠላው ግን ዲፋይን ሲደረግ አንድ ሰው አፈቀረን ስንል ወይ አንድ ሰው ጋር ፍቅር አለን ስንል ግን ያንን ሰው ሞር ፍሪሊ እንዲኖር ሞር ደስተኛ ሆኖ እንዲኖር ሞር እንዲያብብ እንዲያምር ይወደድልን ነገር እንዲያድግ እንጂ ይሆነ ሰልፍ ኢንተረስት ከዛ ሰው የምታገኘው ከሱ ጋር ብሬ ፎቶ ስነሳ ቆንጆ ስለሆነ ቁመቱ ስለሚያምር ከሱ ጋር በእኔ BMW የኔ ይሆናል በሚል ከሆነ ወነታው ፍቅር አይደለም ካልኩሌሽን ስለሆነ እኔ እንደው ምን አስባለሁ መሰለ በራሱ ደስተኛ ያልሆነ ሰው በራሱ ሙሉነት የማይሰማው በራሱ ሴኩር ያልሆነ ሰው ፊቸሩን ሴኩር ያላደረገ ሰው በራሱ እንደ አንድ ሰው እንደ አንድ ፐርሰን ሙሉነት የማይሰማው ሰው በፍጹም ፍቅርን ወነተኛ ፍቅርን ኤክስፒሪየንስ ያደርጋል ብዬ አላምንም በራሱ በቂ ያልሆነ ሰው በራሱ በቂ ሆኖ ያልተ ለራሱ በቂ ኦኬ ለራሱ በቂ ነኝ ብሎ ማያስብ ሰው በራሱ ደስተኛ ያለማንም ያለማንም ተጨማሪ ሐሳብ ያለማንም ተጨማሪ እንቅስቃሴ ያለ ምንም ነገር በራሱ ብቻ ደስተኛ ያልሆነ ሰው በራሱ ብቻ ሙሉነት የማይሰማው ሰው በፍጹም ኦብሰሽንን እንጂ ፍቅርን ኤክስፒሪየንስ አያደርግም ኦብሰሽን በአማርኛው አባዜ አይገስ ኦኬ ያ አንድ ነገር አባዜ ሙጥኝ ብሎ አለቀም ብሎ የማያስ ሙጥኝ ብሎ አለቀም የማለት ነገር እንጂ ፍቅርን ኤክስፒሪየንስ አያደርግም ያ ደግሞ እንትን ስለቀረብ ለመውሰድ አሁን ስለቀረብ ሙጥኝ የምትለው ማለት ነው ያ የጎደለብህን ደስታ ለመውሰድ የጎደለብህን ሴኩሪቲ ለመውሰድ የጎደለብህን በህይወትህ ጎዶሎ ናቸው ብለህ የምታስባቸው ነገሮች በሙሉ ከዛ ሰው ጨምቀ ለማውጣት የምትሄድበት የህይወት መንገድ ነው እንጂ ፍቅር አይደለም ሰው ብዙ ጊዜ ከፍቅር ጋር ያምታታዋል ይሄ ኦብሰሽንና ፍቅርን በጣም ሰው ያምታታዋል ያ ኢንቴንሽኑ መቀበል ነው ነው አባዜ ሲሆን ኢንቴንሽኑ መቀበል ነው ፍቅር ሲሆን መስጠት ነው ኢንቴንሽኑ ያ እሺ እቺ ጥያቄ እኔም ተመስተኛ እስተይቃለሁ ብዬ ያሰብኩ ነበር ቤተልሔም ሙሉ ሰገድ እንግሊዘኛ ነው ያው በአማርኛ ትራንስሌት እናረጋው ነው ሌላው ሰው እንዲረዳ ማለት ነው አንተ አንደርስታንድ አረጋው how to start a healthy relationship what to do in early stage and what do you think about straightforward women ጤነኛ የሚባል ሪሌሽን
ሺፕ እንዴት ነው የሚጀመረው? ጤናማ አሁን ካወራነው ጋር የተወሰነ ይገናኛል። ጤናማ ሪሌሽንሺፕ የሚባል ወይ ፍቅር ግንኙነት እንዴት ነው የሚጀመረው? ኤርሊ ስቴጅ ወይም ገና አንድ ፍቅር እንደተጀመረስ ምን እናርግ? ምን ምን መደረግ አለበት? ምን ምን መደረግ የለበትም? አንዳንዴ በስሜት ተገፋፍተስ ስለሚሰራ ይመስለኛል። እና what do you think guys straight forward ይሆነችን ሴትስ እንዴት ታወጣለች? ለምሳሌ ወንድን ብትወደው ስልኩን ተቀብላ ማናገር ዴት እንዲያረጋት ምናምን ማለት ነው። ከዛ አንፃር ነው የተረዳሁት straight forward ይሆነች ሴትስ ልክነች ወይ? እሺ ከመጀመሪያ ሶስት ጥያቄ ነው የገስ። አዎ ጀምረው healthy relationship ጤናማ ሪሌሽንሺፕ የሚመዘነው በግለሰቦቹ የአይምሮ ጤና ነው። ኦኬ የአይምሮ ጤና ነው ስለው ለምሳሌ በፍቅር ግንኙነት ውስጥ ከሆነ ያሉት ያ ፍቅር ግንኙነት ለአይምሮአቸው ጤና የሚሰጣቸው ከሆነ አንዳንድ የፍቅር ግንኙነቶችን አይተህ ከሆነ በጓደኞች ኦር ሳምቲንግ የፍቅር ግንኙነቶች ናቸው ሁለት ሰዎች አብሮ ናቸው አልተላዩ ግን በጣም ስትረስፉል ነው ገና ለገና ሄዳል ሄደው ውስጥ ናቸው በጣም ባሉበት ህይወት በጣም ስትራግል ነው የሚያደርጉት ከደስታ ከመደሰቱበት ቀን ይልቅ የሚጣሉበት ቀን ይብሳል ባረላ ሁለቱ መሐከል ካለው መስማማት ይልቅ በሁለቱ መሐከል የሆነ ነገር ገብቶ የሚያጋጫቸው ነገር ይበልጣል በአጠቃላይ በህይወታቸው ከፍታ ሳይሆን ዝቅታም ያመጣባቸው ከሆነ መጀመሪያ ከነበሩበት ውበት መጀመሪያ ከነበሩበት ሶሻል አክቲቪቲ መጀመሪያ ከነበሩበት ያንዳንዱ ነገር ወጥተው ብቸኛና ዲፕረስድ የሚያረጋቸው ከሆነ የፍቅር ግንኙነቱ ጤናማ አይደለም በጣም የተመረዘ ነው እንደገና ደግሞ ህይወታቸው እንዳሁን የሚያረግ ነው የፍቅር ግንኙነት ጤናው የሚለካው በፍቅር አጋረ ፊት ነው በፍቅር አጋረ ደስታ ነው እኔ ያለሁበት የፍቅር ግንኙነት ጤናኛ ነው ለለም ይችላል የፍቅር አጋሪ ደስተኛ ስትሆን ካለችበት ነገር ስትጨምር ትላንት ካገኘዋት የተሻለ ህይወት ውስጥ ስትኖር ዛሬ ተያይዘን እንዴ ነው ካንድ ብርቱ ለመዳኒቱ አይደል የሚባለው ሁለት ስንሆን የተሻለ ነገር በህይወታችን ካልመጣ ሁለት ስንሆን የተሻለ ደስተኛ መሆን ካልቻለ ምክንያቱም ሁለት ደስተኛ የሆኑ ሰዎች ሲገናኙ ሞር ደስታ ነው መፈጠር ያለበት እና ከዛ በኋላ ከፍቅር ግንኙነቱ ከተጀመረ በኋላ መጀመሪያ ከነበረበት ወይ ወደታች ወይ ወደ ላይ ነው የሚሄደው ስለዚህ ወዴት ነው ይሄድ ያለው ያ ጤነኛ ነው ጤነኛ አይደለም ይለው እንድና ያረጋል ይሄንን ግን ሁሌ ከፍታ ነው ብለ ታምናለ አንዳንዴ እኮ ሪሌሽንሺፕ ውስጥ ከገባህ በኋላ ዝቅታ ቢመጣስ ምን ለማለት ፈልጌ ነው ሁለቱ ሰዎች በመሐከላቸው የሚገነባ ቤት አለ ለሁለት የሚገነቡት ቤት አለ ያ ቤት ንጹህ ነው ወይ ያ ቤት ያምራል ወይ ያ ቤት በገንዘብ አይደለም የሚገነባው ያ ቤት በተለያዩ ቁሳቁሶች አይደለም የሚገነባው ያ ቤት የሚገነባው ሁለት ሰዎች አንድ ላይ ሲሆኑ በፍቅር የሚገነቡት በመስማማት በመግባባት የሚገነቡት አንዳቸው ጋር ሄደው የሚያርፉበት ባህር አለ እኔ የፍቅር አጋር ስትኖረኝ የፍቅር አጋሬ ለኔ ቤቴ ነች ማረፊያዬ ነች ሄጄ ማርፍባት ቦታ ነች ነገሮች ሲበላሹብኝ ኢኮኖሚካሊ ሲከስር ከሰዎች ጋር ስጣላ የሆነ ቦታ መደበቂያ ሳጣ መጥቼ መደበቅበት ቤት ነው የሆነ ቦታ በጣም ጥሩ ያልሆነ ስሜት ሲሰማኝ መጥቼ ፊል ቤተር እንዳደርገው ወይ ደግሞ የተሻለ ስሜት እንዲኖረኝ ማድረግበት የሆነ ቤት አለ ከሷ ጋር ክሬት ማረገው ከሷ ጋር መሰራው ቤት አለ እሷም ልክ እንደዛው ሰዎች ሳይወዷት ሲወዷት ነገሮች ሲሳካላት ሳይሳካላት መታ ኢንጆይ የምታረግበት ወይ የምትደበቅበት ወይ የምትከለልበት የሆነ ቤት አለ ለሁለት መንገነባው ቤት ያ ቤት ንጹህ ነው ወይ ነው ጥያቄ ነጠኛ ሪሌሽንሺፕ ማለት ምንም እኮ ነገር በህይወታችን ሀፕል ያረግ ይችላል ምንም አይነት ነገር በህይወታችን ሊመጣ ሊሄድ ይችላል በኢኮኖሚ ከፍልን እንችላለን ዝቅንልን እንችላለን በህይወታችን ልናዝን እንችላለን ልንደሰት እንችላለን ግን ሁለቱ አንድ ላይ ሲሆኑ ምን አይነት የህይወት ስታንዳርድ ነው የሚኖራቸው ነው ጤነኛ ነው ጤነኛ አይደለም ሪሌሽንሺፑ በብለህ የምትመዘነው ማለት ነው እሺ early stage ላይ ማለት ፍቅር ግንኙነት ከተጀመረ በኋላ early stage ላይ ምን መደረግ አለበት ነው ያለችው well አሁን ዘሎ ወደ sexual ሌላ ለምንድነው ነገር አለ አሁን አይደለም ወንዶችም ካለ ሜን ጎል እንደውም እሱ ይመስልኛል አሁን ላይ ከዛ በኋላ ነው ፍቅር የሚከተለው እናልባት እንደውም አሁንማ ኢንትራንስ ሆኗል በሱ ነው የሚጀምረው ከዛ ነው በሱ እየተገባ ነው የፍቅር ግንኙነት የመጀመሪያ ሰሞን መፈጠር ያለበት ነገር ቤተር ኮሙኒኬሽን መተዋወቅ የተሻለ መነጋገር ድሮ አንዳንድ ነገሮችን ሎጂካሊ ልናወራ እንችላለን ገባ እኔ እንዲህ ነው የምወደው እሷ እንደዛ ነው የምትወደው ትለኛለች ምናምን የምወደው ከለሬ ነው
ምናምን አይነት ነገር ይያልክ ትክባባለ ሞዶው ሙዚክ ይሄ ነው ምናምን ይያልክ ግን ሪሌሽንሺፕ ወደ ሪሌሽንሺፕ ከፍ ይያለ ሲመጣ ኢሞሽናሊ ደግሞ እንድትግባቡ ይሄ የልብ ወሬ መታወሩበት ደረጃ ላይ መድረስ አለባችሁ የምርም ደግሞ ኢሞሽናሊ ኢንቲሜሲ መፈጠር አለበት ኢንቲሜት መሆን አለባችሁ ኢሞሽናሊ እንደገና ደግሞ በህይወታችሁ በጣም ግልጽ ወደ መሆን መምጣት ሶ የመጀመሪያ ሰሞን በደም የመጀመሪያም ሰሞን እስከ መጨረሻውም ደግሞ የሚሆን የሚቀጥል ነገር ነው ቤተር ኮሙኒኬሽን በአንደርስታንዲንግ አንደርስታንድ እየተደራረጉ መግባባት በጣም ብዙ ጊዜ ሰዎች እንት ሲሉ ሰማለው ሪሌሽንሺፕ ውስጥ ኮሙኒኬሽን በጣም ኬ ነው ኦፍ ኮርስ ኮሙኒኬሽን ኬ ነው ወይም ደግሞ ንግግር ቁልፍ ነው ለሪሌሽንሺፕ አት ዘ ሴም ታይም ደግሞ ቅንነት ሌላው ቁልፍ ነው ምትናገረው በደንብ ዝም ብዬ መጥቻ 10 ነገር ብነግርህ እኔ አንተ በቅንነት ካልሰማህኝ እምናገረው ነገር ጉንጭ ማልፋት ስለዚህ ሪሌሽንሺፕ ውስጥ ትልቁ ነገር መነጋገር ምትነጋገረውን እያንዳንዱን ነገር ግን በፍቅር በቅንነት መስማማት ሶ ትልቁ መገንባት ያለበት ቤት ብዬ ማስበው ይሄ አንደርስታንድ የምትደራረጉበት ቦታ መገንባት ሌላው ቦታ ምንም አይነት ነገር ሊፈጠር ይችላል ሁለታችሁ ብቻ በአንደርስታንዲንግ የምትገነቡት ቤት አለ ያንንም ቤት ለመገንባት without any sexual activity ያንንም ቤት ለመገንባት መሞከር ነው ያለባቸው አንድ ሰዎች ሁለት ሰዎች ወደ ፍቅር ግንኙነት ሲገቡ ይያስባሉ ግን ኮሙኒኬሽንን ምንድነው የሚያሳጣው አሁን ሪሌሽንሺፕ ውስጥ ኮሙኒኬት ማድረግ ሲያቆሙ ምን ማለት ነው ዌል አንደርስታንዲንግ ማጣት ይመስለኛል እኔ መጥቼ ላንድ ወዳጄ የልቤን ሳወራው አንደርስታንድ ማረገኝ ከሆነ እኔ መናገር የምፈልገው ነገር ሳይሆን ያ ሰው መስማት የሚፈልገው ነገር የለቀመ የሚሰማ ከሆነ በመናገረው በእያንዳንዱ ነገር ግምት ውስጥ የሚከተኝ ከሆነ ከዛ በኋላ ለመናገር ይከብደኛል ከዛ በኋላ ወደ ልቤ ያስቀረብኩትን ሰው ያራኩት እመጣለሁ ሪሌሽንሺፕ ውስጥ ኮሙኒኬሽን የሚያጠፉት አንዱ ነገር ቀደም ይያለው ትልቁ ኪ አንደርስታንዲንግ ነው so understand መደራረግ አለባችሁ okay ስለዚህ አሁን እሺ communication እንዳይጠፋ ማለት ነው ሴት ልጅ communicate ማድረግ ስታቆም ምን ማለት ነው ለማውራት ፍቃደኛ ሳትሆን ስትቀር ምን የተዘጋ chapter ውስጥ ነው ያሉት ማለት ነው already ጋ ወንድ ልጅ communicate ማድረግ ሲያቆም እሱም እንደዛው interest አጥቷል ማለት ነው ለዛ ነው interest አጥቷል ለሷ ያለው ነገር ቀንሷል ማለት ነው አጥቷል ጭራሻ ወንድ ልጅ በጣም ሲወድ የሚያሳየው ምልክት ምንድን ነው? ወንድ ልጅ በጣም ሲወድ በጣም ወንድ ልጅ ወደ ልቡ አንድን ሴት ሪሌሽንሺፕ ከሆነ ትልቁ የሚያደርገው ነገር እንደውም ትልቁ ስህተቱን በየማሰበው ኢሞሽኑን ከፍቶ ያሳያል። በጣም ዲፕ የሆነውን ድክመቱን ከፍቶ ያሳያል። which is not good. ለሴቶች ደስ አይላቸው ነው ወይል አት ታይም ደስ ሊላቸው ይችላል በሰዓቱ ደስተኛ ሊሆኑ ይችላሉ ግን እዚች ጋር አንድ በጣም እናገር እንፈልጋን ነገር አለች ዛሬ ለወንዶች እሺ አንድ ወንድ ልጅ በፍጹም ሴቶች ጋር ኢሞሽናል መሆን አለበት ቢያላም ፍቅረኛውም ብትሆን ምንም ብትሆን ሚስቱም ብትሆን ወንድ ልጅ ናይስ ሆኖ ሮማንቲክ ሆኖ በጣም ጥሩ ሆኖ ኮሙኒኬት ማድረግ አለበት ሚስቱ ዲፕ ኢሞሽኑን ደግሞ በፍጹም ማሳየት የለበትም እዛ ቦታ ወደደም ጠላም ፕሮቴክተር ነው እሱም ፕሮቴክት የሚያደርገው የለም እሷ ግን ያንን የማድረግ ነፃነት አላት ወንድ ልጅ የምር ዲፕ ስሜቱን በገለጸ ቁጥር ወይም ደግሞ ለአንድን ሴት ምንም ያህል ልታፈቅሮት ይችላልች ምንም ያህል ልትወዶት ይችላልች ዲፕ ኢንሴኩሪቲውን ዲፕ ስሜቱን ወይም ዲፕ ድካሙን ወይም ደግሞ ጠለቅ ያለውን ድካሙን ለአንድ ሴት ሲያሳይ ያንን ነገር አገነስት ራሱ ላይ ተጠቀመዋለች ይሄ ምትወደው ሴት ልትሆን ትችላልች አትወደውም ሴት ልትሆን ትችላልች ዲስ በቃ ይሄ እውነት ነው ፋክት ነው ስለዚህ ወንድ ልጅ ናይስ መሆን አለበት ለፍቅረኛው እውነተኛ መሆን አለበት ግልጽ መሆን አለበት ሮማንቲክ መሆን አለበት ሌላ ምንም አይነት መልካም መሆን አለበት አንድ ማድረግ የለበት ነገር ግን ኢሞሽናል መሆን የለበት
بفصم ايموشنال ما اه ብዙ ጊዜ ሰዎች ኢሞሽናል መሆን ማለት ናይስ መሆን ማለት ይመስላቸዋል በፍጹም አይደለም በጣም ናይስ መሆን ግዴታ ነው ለሽ ድካምን ማሳየት የለብህ የለብህ እንደዛ ማሳየት ያለብህ እግዚአብሔር ከሰጠህ ጥሩ ወንድም ካለ ወይም ደግሞ በጣም ጥሩ የወንድ ጓደኛ ካለ ወንድ ልጅ ኢሞሽኑን ከፍቶ ማሳየት ያለበት ለወንድ ነው በፍጹም ካለ እሱም ወርዝ የሚያረክ ሰው ካለ እንጂ አንድ ወንድ ልጅ እዚህ ምድር እቺ ምድር ለወንድ ልጅ ያልሰጠችው አንድ ነገር ኢሞሽናሊ ክፍት መሆን አልሰጠችው ሮንግ ነው ሮንግ ነው ስቶይክ ምንድነው ይባለው ስቶይክ ነው የሚባለው እንትን ማለት ነው አይደል ሊከፋ ይችላል ሊደብር ይችላል ህይወት ሊመሰቃቀልብ ይችላል ስራ ሁሉ እኮ በቃ ምስክልክል ወጥቶ ከስራ ይሆናል የመጣው ግን ዋጣርገ you have to be happy ተኛ መሆን አለብህ አባት መሆን አለብህ ባል መሆን አለብህ ነው በትክክል ምክንያቱም ያንን ነገር እንደተበላሸ ኢሞሽናል ሆነ ብታወራ ሴት ልጅ ካንተ የበለጠ ኢሞሽናል ስለሆነች በጣም ወረስት አርጋ ነው የምታስበው ከዛ የበለጠ ሴኩሪቲ ያሳስባታል ፕሮቴክሽን ያሳስባታል ወደ ሜስ ነው ጭራሽ የምትገባው በጣም ወደ ሜስ ውስጥ ነው የሚገባው እዚ ኢቭን ፎላ ፓርቲ ያረገ እጅ ላይ ያለው ነገር ሁሉ እየተሰበረ ራሱ ቢሆን ያ ይጋር ፋይት ያ አይደለም ወንድ ልጅ በህይወቱ አንድ በጣም የሆነ ጊዜ አለ በደው እቺ ምድር በጣም ግል አንድ ግልጽ የሆነ ህግ አላት ጨለማና ብርሃን ይሄ ኤግዛክትሊ በወንድ ልጅ ህይወት ውስጥ ሀፕን ያረጋል የሆነ ጊዜ ጨልምበታል ያኔ ነው እነዚህን ትምርቶች የሚማረው አንድ ወንድ በጣም ሃርድ ታይም ያሳልፋል ወንድ ልጅ ከዛ በኋላ ግን ህይወት ከናቱ ጋር እንደነበረው አይቀጥልም እናቱ እንደምትንከባከበው አይቀጥልም ወንድ ልጅ እዚህ ምድር ላይ ብቻኛ ነው ወንድ ልጅ እዚህ ምድር ላይ ጠንካራ ነው እሱ ነው አጥር እሱ ነው በቃ አንድ ቤት ሲመሰረት እኮ ትዳር ሲመሰረት አንድ ፋሚሊ ሲመሰረት አጥሩ ወንድ ነው ሃርድ ነገር ይመጣው ወንዱ ጋር ነው ባረለ ሶፍት ሆናለው ምናም ማለት አይችልም አንድ ወንድ ለፍቅረኛ ናይስ መሆን ግዴታ ነው እዚህ ጋር ዶንት ጌት ሚ ሮንግ ናይስ ማለት መንከባከብ ማዘን በጥሩ አፕሮች መነጋገር ሲጀምር በጥሩ አፕሮች መናገር ጥሩ በሆነ መልኩ ሴትን ኮሙኒኬት ማድረግ በፍቅር ቃላቶች መነጋገር ኤን ኤቭሪቲንግ ግዴታ ነው አንዳንድ ሰዎች ሜቢ እንደዛ አይነት ነገር ላይወዱ ይችላሉ ግን መሆን አለበት ብዬ አምናለሁ ያን ግን ከኢሞሽን ጋር ኮንፊውዝ ማድረግ የለብንም አባረለ ደሞ ይሄ ግጥም ያለ ገገማም ሁን ይያልኩ አይደለም በጣም ሶፍት ማነትን ማይት የለባትም ምናም ምናም ይያልኩ አይደለም ግን ዊ ኖ በጣም ዲፕ ሴኩሪቲያችንን እናቋለን በጣም ዲፕ ኢንሴኩሪቲያችንን እናቋለን በጣም ደሞ ዲፕ የሆነውን ድካማችንን እናቋለን ያንን ፕሮቴክት ምናደርገው እኛ ከእግዚአብሔር ጋር ያ ብዙ ጊዜ ላይክ አሁን ላይ እንደውም እንደ ሙቭመንት እንደ እንቅስቃሴ ያለ ነገር አለ ወንዶች ስሜታቸውን ግለጹ ምናምን እንደውም ከዮናስ ጋር ስናወራ ነበር ከዛ ግን ዴታ ታረግ ኢሞሽንን ግለጽልኝ ትልሃለች ምናምን ግን ዴታ ታረግ ለምን ያንን ሶፍትነስ አይ ብዙ ማይፈልጉትም እንዳልከው ስለዚህ አንድ ለያንጉም ጄነሬሽን እንደ አድቫይስ አንተም ካልከው በቃ ያንተን ኢሞሽን ምንከባከብ ለለም ራስን እመን ጀመራ ራስን አሳምን ምንም እስከ መግባት ለብ ለራስ ስሜት ሴት አይደለችም አምትንከባከብ በቃ አንተ ራስን ምትንከባከበው ግን እሷንም ተጨማሪ ደግሞ ምንከባከብ ግዴታ አይደለም መቀበል ነው ማለት ነው መቀበል ነው አይደለ እኔ አንድ ነገር ይችላል ምንም አይነት ትክክለኛዋ ሴት በህይወት ልመጣት ይችላልች ደ ሞመንት ድካምህን ገልጥ ያሳያት ጊዜ ፈርሷል በቃ ያላችሁ ቁም ነገር ይፈርሳል ጥሩ አይደለም በጣም ጥሩ ነው ነገራችን ላይ አዎ በጣም ጥሩ ነው አንዳንዴ ማለት እኛ ሎጂካል ነን እነሱ ኢሞሽናል ናቸው ስለዚህ አንተ ያንደዱ የምታወራው ነገር በጣም 22 ጊዜ ነው የሚያስባት አባባሌ ገብቷል ለምሳሌ ዛሬ ስራ ከሰርኩኝ እኮ የሆነ ስራ ብትል ድጋሚ ቢከስርስ ብዙ አላ ተወሳስቦ ብዙ ነገር ነው የሚታሰበው ወንድ ስትሆን ነገ እንዴት ነው ጭንቅላቱስ ኮንሰንትሪ የሚታሰበው እንዴት ነው ላይክ ይሄን ነገር ማስተካከለ ሶሉሽን ነው ሞር እኛ ሶሉሽን ቤዝድ ነን ብዙ ጊዜ ለፕሮብለም ችግር ይፈጠራል ሶሉሽን መፈልግ ችግር ይፈጠራል ብዙም እንዲ ችግሩ ላይ ማውራት አንፈልግም ምንም ሰዓት በቃ እንላቀስበት አይነት ሜንታሊቲ የለንም ሴቶች ደግሞ እኔ ያየሁት እንግዲህ ሁሉንም አላለም ግን አብዛኛው ሴት ግን ይሁን ችግርን ሶሉሽን ከመፈለጋችሁ ቢት መጀመሪያ ማዳመጥ ይፈልጋሉ ቂን ማዘን መተከስ እሱን ያባበሉ መተኛት
አላች ችግሩ ላይ በቃ ዲስከሽን ረጅም ሳ ዲስከሽን ወደ ሶሉሽኑ ከመሄድ ይልቅ ሶ አንተ እንዳልከው ድክመትን ማሳየቁት ድክመትም ላይ ዲስከሽን ልትፈጥረ ነው ማለት ሱ ደግሞ ትርጣሬ ይፈጥራል ካና ማለት ይከብዳል ከዛ በኋላ ኤግዛክት ትርጣሬ ይመጣል ትርጣሬ እሷ ጋር ሲመጣ ደግሞ ያንንም ቅድም ያወራነውን አፕሪሺየሽን ታጣለ ያን አፕሪሺየሽን ማጣት ስትጀምር ደግሞ አንተ ይወደክ ትሄዳለ ይያለ ይሄ እንዳልከው ማጥቶጣው ሳይክል እንትን ውስጥ ገባለ ይሽከረከር መጨረሻ ላይ ይጥላል ሙሉ ለሙሉ ማለት ነው ሶስተኛው ጥያቄው ደግሞ ስትሬት ፎርዋርድ ወይም ቀጥተኛ ሴት ብዙ ጊዜ ቀጥተኛውን ድሬ ተለመደው ለምሳሌ ዮኔ ሴትን ታክሲ ውስጥ ብታያት ልታዋራት ትሞክራለ ቱርቴት ብታያት ልታናግራት ፌስቡክ ላይ ብታያት ሃይ የሚለው ወንድ ነው የተለመደው እንግዲህ አሁን በርግጥ አለ ኖርማል ነው እንደዚህ አይነት ሴት ለማለት ነው እንግዲህ ሐሳቧ ስትሬት ፎርዋርድ ይሆነች የምትፈልገው ነገር ለማግኘት የምትሄድ ስፔሻሊ ሪሌሽንሺፕ ላይ ማለት ነው ሴት ልክ ነች ወይም እንዴት ነው የምታያት ዌል ግልጸኝነት ማንነት የሆነው የሆነባቸው ሰዎች ግልጸኝነታቸውን መደበቅ አለባቸው ብዬ አላምንም ግን ለምሳሌ አንድ ሰው በጣም ግልጽ ነው ብሎ ዝም ብሎ አፉን የሚከፍትበት ከሆነ አይ እሱ ኮድ አይቋጥርም በቃ ዝም ብሎ ነው ያገኘው ነው የሚናገረው የሚለው ሰው ግልጸኝነቱ በጣም አሪፍ ነው at the same time ደግሞ ህፃንነቱን ማሳደግ አለበት ይሄንንም እንደዛ ነው ማሰበው ግልጽ የሆኑ ሰዎች አሉ ግልጽ የሆኑ ነገር ግልጽ የሆነ ማንነታቸውን ማጥፋት አለባቸው ይያላምንም ግን ደግሞ ማብሰል አለባቸው ይያምናሉ እቺ ሴት ማንነቷን በፍጹም መቀየር የለባትም ግልጽ ከሆነ ግልጽ ሆና ነው መኖር ያለባት ግን ሰዎችን አፕሮች ለማድረግ ሲሆን በደንብ ማብሰል አለባት ግልጽነቱ እንዴት ነው ለዚህ ምድር ደግሞ የሚሆን አርጋም ተቀርቦ ለምሳሌ በጣም ግልጽ ስለሆነች አንድን ወንዴዳ ስልኩን ተቀብላ ተጀናጅና ምናምን ቢል ንቃታል of course ani set lij approach ማረግ አለባት ብያላምኑ i mean እቺን ቁረጧት እንትሮ ነው ማለት ነው ለዛ ማለት no ani set lij ወንድን approach set lij ወንድን approach ካደረገች societyው actually ተፈጥሯችን ነው አይደለ ወንድ ልጅ እኮ ራሷ መታንተን የምትል ከሆነ ይሁን ያለፈህበት ያልሰራህበት ነገር ሪሌሽንሺፕ ትንሽ ቫልዩ አትሰጠው በቃ ይሄ ተፈጥሯችን ነው ባለፈው ስቶሪ ላይ ጠይቀኝ መልሽው ነበር ተበቃ ተፈጥሯችን ነው በቃ አንዳንድ ነገሮችን አክሰፕት ማድረግ አለብን አይደለ ሶ ሄድ አፕሮች ምናም ከመታረጋው አትራክት ለማድረግ መሞከር በቃ ሴት ልጅ ደግሞ ይሄ ጥበብ አላችሁ ተሰጣታ እኔ ያው ሴት ስላልሆን ከእነን ልናገረው አልችልም ግን ደግሞ አንድ ነገራቸውም ይችላል ነገር የምርም በጣም ትልቅ ጥበብ አላት ሴት ልጅ ምን ይማርክ አትራክት ለማድረግ አትራክት የማድረግ በጣም ትልቅ ጸጋ አላት ከመልኳ ጀምሮ ከሴትነቷ ከቅርጿ ጀምሮ ስለ ይሄ ስታስ ኮሚዩኒቲ ያወጣልን ስታንዳርዱን ተውና ኖርማሊ ሴት በመሆኗ ብቻ አንድ አትራክት የሚያረግ ማንነት አላት አባ ያንን ተጠቅማ የምትፈልገውን ሰው አትራክት ለማድረግ መሞከር እንጂ ዳ አፕሮች ማድረግ ከጀመረች አይ ዶንት ኖ ተሳስቼ ከሆነ እንግዲህ መንፈሳዊ ሰዎች አርሙኛል ግን ይሄንን ነገር ከመንፈሳዊ አንጻር ራስ ሰምቼዋለሁ ሄዋን ያንን ፍሬ በልታ አዳምን ከገነት ስላስባረረችው እንዳይጠላት የመሳብ እንትን ተሰጣት ሁሌ ሳያት እንዲወዳት እንድታሳሳው ኢየሱስ አጋ ተሰጣት ምን ነገር ሰምቻለሁ እንግዲህ ይሄ እንደ ምን ይባለው ቱፊት ለምናምን ሊሆን ይችላል ማለት የተጻፈ ነገር በባይብል ላይ ላይኖር ይችላል ግን እንደዛ ሰምቻለሁ ምናልባት ከዛ ጋር የሚያገናኙ ሰው ስላለ ማለት በቃ ጸጋዋ ነው የሴት ልጅ የመሳብ ወንድ ልጅ ደግሞ የፈለገውን ሄዶ የማግኘት ጸጋ አለን ባለፈውም አንተ ነህ ያልከው አይደል ሴት ልጅ አትራክት የማረግ ወንድ ልጅ ደግሞ ፑል የማረግ መሳብ ስለዚህ ያንን ተጠቀም ነው ሞር ስትሬት ፎርዋርድ ከመትሆን ያ ይሄንን ስል ግን ግልጸኝነቷን ተተው ያልኩ አይደለም ግልጸኝነቷን ታብስለው ይሄ አሁን ከዚህ አንጻር ስለተወራ ነው ግን ግልጸኝነት ደግሞ እዚህ ጋር ብቻ አይደለም ይሰራ ሁሉም ላይ ስለሆነ የሚሰራው ግልጸኝነቷን አብስላ እንደ ሴት መኖር ትችላለች በፍጹም ማነት ሰው መቀየር አለበት ብዬ ስለማረስ ያ እኔም ያስማማኛል ቀድምም ይሄንን ጉዳይ በርግጥ ከነሱ ጋር ያወራሁት ነበር ወንድ ልጅ ሁሌ ሬዲ ነው አንቺ ለምትፈልጊው ነገር ሬዲ ነው ማለት ለምሳሌ አንድ ሴት ወዳ ወይም አይታ ተመችታ ስልክ ልትቀበል ስትሬት ፎርዋርድ ሆና ብትመጣ ለሴክሹዋል ነገር ሞስትሊ ሬዲ ነው ወንድ ልጅ አባባ ለገብቷል አንተ ከገፋው አይደለም ገፍቶም መጥቶ ያን ነገር የሚያርክ ስለሆነ ስለዚህ በዛ ፕሮሰስ ማንንም ይጎዳው ነው እሷውን ተመዛኝ ሆነ ተመዛኝ ነበረባት እሷን ይሰጣት ኔቸር እሷ ነች ሰው ያዋጣኛ ላዋጣኝ ምክንያቱም እንደዚህ አይነት አክቲቪቲዎች እንኳን ቢፈጠሩ ተጎጁ ማን ነው ከወንድና ከሴት ወንድ ምናቆ ነው ሴት ልጅ ነው የምትጎዳው ስለዚህ እንዳልከው እሱ ወኩን እንዴት
مفكر على بعض عندك بمسحب لفاتون تراتون يهون عند ستيبن كوان اتنشن مستطون كي هذا وندلج اتنشنو فوكسونو كارنسيو زي مدر دارلا انرجو تايمو فوكسونو فلا فوكسون سرالي كارغا كامي ولا فوكسون اندزي يارل وده غنزة ميكيارو فوكسو سلهونا فوكسون اتلس كي ساتشي قبال انشي كوني فوكسون سرالي سراش اللات منم كوستيل لو مسو لايفون يانورا انجوي مارا جيشلا لكند ونانيجر سلزي يانتنا ساب بتاونو مدقفو مولد نورمال ستريت فورورد መሆኑም መጥፎ ነገር አይደለም ግን እንዳልከው ማቾ መሆን አለበት ነገር ይዋ ሲስተማቲካሊ ቢሆን ነው ከወንድ ባህሪ አንፃር ነው እንግዲህ ኢትዮጵያ ውስጥ እንደዛ ነው this days በጣም አሳሳቢ ከሆኑ ነገሮች ውስጥ ወንድ ልጅ ፌሚኒን የማድረግ ነገር ሴት ልጅ ደግሞ ሞር ማስኩሊን የማድረግ ነገር በጣም አለማችን ላይ ወስቷል ይሄ በጣም ሂዩማኒቲን ባላንስ ያበላሻል ብዬ አምናለሁ because when do end no mon yalle bes seet no mon yalle betek buzu gize feminist actually and unetenyo feminist feminism ko hona hulachinem feminist nen and unetenyo ko hona equality nya agree no yeah gen ahul la yallo type of femininity I mean feminism betam merzama hono betam ተበላሽቶ ያለንበትን ዓለም ባላንስ ያሳጣ ነው ብዬ አምናለሁ እና ወንድ ልጅ እነዚህን ሰዎች እነዚህን ፌሚኒስቶች ሴት እንደ ሴት ነው መሆን ያለባት በለሰት ነግራቸው ሴትነትን እንዴት ዲፋይን እንደሚያደርጉት ብታይ በጣም ያስደነግጣል ለምሳሌ የሴትን ወርድስ ከወንድ ጋር በፍጹም መመዛዘን አለበት ብዬ አላምንም ሴት ራሱን የቻለ ወንድ የሌለው ወንድ ጋር የሌለ ትልቁ በታላት ትልቅ ሚዛን አላት ትልቅ ማንነት አላት ያንን ሞር ያወቁ ባርለ በዛ መጠን ጥቅሟን ማስከበር እየተቻለ አምጥቶ ወንድ ካልሆንሽ ወንድን ደሞ አምጥቶ ሴት ካልሆንክ የሚል አይነት እንቅስቀሳ በጣም በስፋት አለ በጣም ያ ይሄ ለክ ባጀት ያለው በጣም እኔ አሁን ስቲል ኢትዮጵያ ውስጥ አንድ ነገር ልንገራም ሶሪ ግን እኔ በጣም ወዶ አንድ ፊልም አለ ተከታታይ አሁን ያለ በስንቱን አይታል አስተውለሃል አዎ ወንዶች እንዴት ነው የተሳሉት እዛ ፊልም ላይ እንዴ ዝም ብለስ ያስተውለው ፊልም እኔ ላይክ ሴቷ በጣም ማስኩሊን ነች እና እኔ እንግዲህ አየሁት ሁሉም ሴቶች አንዱ ቋር አንዱ ቋር ግን እቤት ድንገት ምን ማዘርጋ ሳድራ አንዳንዴ ሲከፍቱት ሳይ ሴቷ ሞር ማስኩሊን ነች ብቻ አንዱ ካራክተር ቋር አይደለም ሁሉም ካሮጊቷ ህፃኗ ሚስትየው ሁሉም እዛ ፊልም ላይ ያለ ሴት ባጠቃላይ ስማርት ናቸው ማስኩሊን ናቸው ቶሺ በጣም ስማርት ናቸው በጣም አሪፍ ናቸው ወንዶቹ ደግሞ በጣም ዳም ናቸው ባልየው በስንቱን ጨምሮ ልጅየው ያሼባው የልጅቷ ወንድም ፌመሶቹ አርቲስቶች ማለት ሙሉ ካኔ ፊልሙ ስለመወደስ ለማያወኑ ሙሉ ካራክተሩ ወንዶች እንዳለ ዳም ናቸው ሙሉ ካራክተሩ ሴቶች እንዳለ ስማርት ናቸው እና ሆን ተብሎ ነው የተደረገው ላለው አይ ኖ ኢትስ ፈኒ ኮ አይ ኖ ኢትስ ፈኒ አይ ኖ ኢትስ ጆክ ምናምን ግን ስቲል ሰብኮንሺየስሊ ምንድነው የሚሰጣን ነው ያ ያ በጣም ልክ ነህ ምክንያቱም ይሄን ነገር አንድሩ ቴትም ሲናገር ሰምቻለሁ በነገራችን ላይ ሞስት ሪያሊቲ ሾዎችን ይዋቸው አሁን አለና ኢትዮጵያ ውስጥ አይደለም ነው ግጣላይም ግን ሲናገር ሲስማ አሁን አንተ ካልከው ጋር ስለተገናኘብኝ ነው ሞስት ሪያሊቲ ሾዎች ዓለም ላይ ያሉት አለ ወንዱ ዳም ነው ሴቷ ስማርት ነች ማስኩሊን እኮ ያልኩት ደጋግሜ ማስኩሊን ይያልኩ ነበር ሞር አዛዥ ሊደር ነች ለማለት ነው ማስኩሊን ነች ስል ሊደር አዛዥ ብሬድ ዊነር ነች ብሬድ ዊነር ማለት ይሄ ገንዘብ የሚያመጣው በደንብ የተሻለ ገንዘብ የሚያመጣው ብሬድ ዊነር አሚባል ፕሮቫይደር ገንዘብ የተሻለ ገገቢ የምታገኘው እሷ ነች ቤት ውስጥ ሞር የምታዘው እሷ ነች ብዙ ሾዎች ላይ አለ ኢንክሉዲንግ በጣም ፌመስ ሾው እንደው ሲምፕሰን አዎ ዘ ሲምፕሰንስ ራሱ እንደዛ ነው አለ እኔ አላውቅም ሲምፕሰንስ ማላየውም ኖርማሊ እና አሁን አንተም ደግሞ ኢትዮጵያ ውስጥ ኖቲስ አርጋው አሁን ስትለይ ነው እንጂ ነው ተሳላረኩም ስትለይን ግን እሱን ሳይው በጣም ሲልቁ እንትንስ ያለቃቀስ ሁሌ እሷ ደግሞ ታፍታፍ ነው ታፍታፍ ቦራ መስሎ አዎ በቃ ታፍ ነች እሷ ላይክ ስትቆጣስ አዎ ምትናገራቸው እያንዳንዱ ነገር እሷ ልክ ነች ጥሩ አይደለም ይሄ እነተ በጭራሽ በተለይ ለህፃናት ጥሩ አይደለም እንዴ አይደለም ወንዶች እንዴ በጣም by the way በጣም these days አስጊ ነው ማለት ወንድ ወንድነቱን ካጣ አለማችን በጣም ሪስክ ውስጥ ነው የምገበው እንዴ በጣም ብዙ ነገሮችን ማየት ይችላል ኖ ማለት በቃ ተፈጥሯችን ነው ማለት ሴትነት የሚባል በጣም ውብ የሆነ በጣም ሚዛን አልባ ማለት ሚዛን ሊመዝነው የማይችል አንድ ትልቅ ማንነት አለ
ሴቶች ወንድ ሆኖ የወንድም ቦታ ስለወሰዱ ምናምን አይደለም ወይም ደግሞ የወሰዱ ስላሉ አይደለም ሴት ዓለማችን ያለ ሴትነት በጣም ባዶ ነች ዓለማችን ያለ ሴትነት መኖር አትችልም አይቀጥልም ዓለማችን ያለ እናትነት ምን አይነት ፍቅር ነው ኤክስፒሪየንስ የምታደርገው ትልቁ ፍቅር እኮ በሰው ልጅ እናትነት ነው ገባ ያንን ማንነት ከላይ ላይ ገፈህ ምን አይነት ዓለም ነው የምትኖረን ትልቅ ባላንስ ይጎደል ተው የወንድየውን ተው የወንድየው መኖር አለመኖርን ተው የሴት መግደል የሴት ማንነት የሴት ውበት እዚህ ምድር ላይ መግደል ዓለማችንን ጎዶሎ ያረጋታል ሶ ላይክ ዶንት ፎከስ ኦን ከወንድ ጋር መፎካከር ላይክ በጣም ማላምንበት ነገር ማለት ነው እና ሴት ልጅ እንደ ሴት በድክመቷ እየተሻለ መፍት ሊኖራት ይገባል ወንድ ልጅ ደግሞ በድካሙ እየተሻለ መፍት ሊኖረው ይገባል ባ ኢኳሊቲን በጣም እንደነው ስትሬት ካረግ ነው ሴቶች ይጎዳሉ ስፔሻሊ ሴቶች ለምሳሌ 30ውንም ቀን ከወንድ እኩል አንድ ሴት ስራ ልትሰራ መገደድ የለባትም ብያምናለሁ ምክንያቱም አት ሊስት በወር ውስጥ 3 ቀን ረፍት ልታገኝ ይገባል ከወንድ የተሻለ ምክንያቱም ከወንድ የበለጠ ህመም ታስተናግዳለች በየወሩ ምታስተናግደው የተፈጠረው ጉዳይ አለባት ባር ኢኳሊቲን በመስመር ልታሰምሩ አትችሉም ጀመር ለማወዳደር ዘሴም ነገር መሆን አለበት ቴንክ ዩ ሰው እንደ ሰው በጾታ አይደለም በከለር አይደለም በምንም አይደለም ሰው ሰው በመሆኑ ብቻ እኩል ሊሆን ይገባል ይሄ እኩልነት ደግሞ በድካሙ መፍት በጥንካሬው ግዴታ ተሰጥቶት ማለት እኔ እንደዚህ ነው ማለት ለከነ ሲጀመር ፈጣሪ እንግዲህ አይሳሳትም በጨረሽ በሙስሊሙ አላህም በለው በኦርቶዶክስ ክርስቲያን እግዚአብሔር ፈጣሪም በለው አይሳሳትም ፈጣሪ በጨረሽ ፈጣሪ ኮምፒት የሚያረጉለት ነገሮችን አይደለም የፈጠረው አይ አንዱን ጎደሎ የሚሸፍን አንዱን ያ ማለት አንዱ የሌለውን አንዱ አለው ማለት በትክክል በጣም አንድ ልጅ ምን ነገር ሲናገረው ሰምቻለሁ ሴት ልጆች የማይችሉትን ወንዶች ስለምንችለው ሴቶች እኛ ማንችለው እንደው ሴቶች ስለሚችሉት ነው ግጣም አርጎ ይፈጠራል እንጂ አንድ አይነትማ ከሆነን መኖርም እንኳን አንችልም አንዳችን አንፈልግም ማለት ነው አይደለ ምንም ጎደሎን እንድትሞላለህ ነው የምትፈልገው ጎደሎዋን እንድትሞላላት ነው የምትፈልገው አይደለ ስለዚህ ፈጣሪም ራሱ ይሄንን ነገር ሲያስበው አንድ አይነት አርጎ አልፈጠረ አንድ አይነት ሰው ጎደሎ ሊሞላ አይችልም ለምን አንድ አይነት ባህሪ ያላችሁ ስለዚህ ጎደሏቸውም አንድ አይነት ነው ሙላቸውም አንድ አይነት ነው ስለዚህ ሴትና ወንድ ሲጀመር አፈጣጠሩ አንዱ አንዱን የሚሞላ የማይመሳሰል ነው በማንነት በቃ ተቃራኒ ነን አስተሳሰባችን ፍላጎታችን ምናምን ግን ያንዳችን ያንዳችን ጉልበትን ሞላለን ሁለቱ ነገሮች እኔ ፐርሰናሊ ሲወዳደሩ ደስ አይለኝም ሌላ ደግሞ ይሃውን ወንዶችን ሴት የማረጋ አጀንዳ ነው ኦፍ ኮርስ ማማበታለሁ ኢትዮጵያ ውስጥ እንግዲህ በመንግስት ደረጃ እንደማይደገፍ አምናለሁ ውጭ ሀገር ግን በትልልቅ መንግስታት የሚደገፍ አጀንዳ ነው ምክንያቱም ወንድን ስታጠፋ ሪዚስት የሚያረክ ታጠፋለህ ሪዚስት ማለት እነሱ አዲስ አይዲያ ሲያመጡብህ አዲስ አጀንዳ ሲቀርጹብህ አዲስ ሐሳብ ሲያመጡብህ ሪዚስት የሚያረክ ሪቤል የሚያረክ ይላል ሪቤል የሚያረክ ኖ ሚል ወንድ ሰባጣፋ ቁጥር የፈለጉትን የማረግ ቻንሳቸው ሰፊ ይሆናል አይደል ለምሳሌ ኢዚ ኤግዛምፕል ልንገር የገጠር ሰውና የከተማ ሰው ኢትዮጵያ ውስጥ የሆነ ነገር አዲስ አይዲያ አይመጣ ማን ነው ሪዚስት የሚያረገው የገጠር ሰው ለምን ሞርፍ ማስኩሊን ስለሆነ አሁን ይሄንን ከወንጀል ከሌላ ጋር አትዩት ለምን የሆነ ላመነበት አይዲያ ሟች ነው የከተማ ሰው ማስኩሊኒቲ ያጣ ስትሄድ ምን ይሆንክ ትሄዳለህ ሞር ፍሌክሲብል ኦኬ እኔን ካልነካኝ ትላለህ በቃ በርጋ ብዙ ነገር እየተፈጠረ ይሄንን ስሜት ነው አጀንዳው ሴቶችን ወደ ወንድ በጀንደር በምን ጉዳዩ መፍታት አይደለም ማለት ጉዳዩ ምስቅልቅል ያለ ማንነትን የሚፈጠር ነው ማንኛውም እሱ ራሱን ይቻለ አንድ ምሳሌ ልስጥ ትራንስጀንደር ላይ በውጮች ብዙ ጊዜ ሴት ወንዶች ናቸው ሴት የሚሆኑት ሴቶች ወንድ ሲሆኑ በብዛት ታያለህ አታይም ያ ቢሆኑ ራሱ አይቀይሩም እንደዛው እንደተጠሉት ነው የሚጠሉት አታይም በጣም ታርጌት ተደርጎ የተሰራ ያለው ኢንተርናሽናሊ ስናስብ ወንድ ላይ ነው ወንድ ይሄ ግን የወንድ ማንነት ማጥፋት ሴቶችን ደግሞ ወንድ ማድረግ ስለዚህ አዲስ እንዴ ነው ተመሳሳይ ነው ይሄ ነው ማለት አሁን እዚህ የወንድ ላይ በዛ ጫና ሳይሆን ሴትም ላይ ደግሞ የበዛ ጫና ነው ሴትን ከሴትነቷ መክፈፍ ወንድ ማድረግ ማለት አዎ ከሴትነትንም ወንድነትንም ያጠፉ መሃል ላይ የሆነ እንትና ላይ እየተፈጠረ ያለ ያ በጣም ልክ ለምሳሌ አሁን 30 ሺህ ልጅ ማምረት የሚችል አርቲፊሻል ማዘን ሰሩ ጀርመን ውስጥ አይታል አይደል? ያ ምንድነው ራሱ ቁጭ ብለ ስታስበው አይልክ አሁን ምን ይለዋል በወሊድ ምክንያት ምትሞትን እናት ለመቀነስ ሪሊ ስለ ልጅ በልጅ የማሽን ልጅና የሰው ልጅ ውስጥ ያለ አንድ ነው
እንኳን አይደለም ይባላል እኮ እንኳን አይደለም እንደዛ እኔ ኖ ኦፌንስ ከእንትን ጋር ግን ኢቭን እኔ አላቅም አሁን ፕሮሴስ ሲባል ግን መስማው እንኳን አይደለም እንደዚህ በማሽን የተወለደ ቀርቶ አሁን ሴቶች ብዙ ይሄ ምንም እንዳይሰማቸው በጤና ችግር የሚወሉት ኦፍ ኮርስ አይ አንደርስታንድ ግን ሴቶች ቀድሞ ገና ያንን ፔን ላለማለፍ ኦፕሬሽን ነው የሚወሉት ሳይደርስ አይደለም ፕላን ይዘው ቀጠሮ ይዘው ምናምን በቃ የምጡን ፔን አይፈልጉትም እኔ ይፈልጉት ይያልኩ አረም በእነሱ ቁስል አልገባም አላውቅም ስለምጡን ግን በምጥ ሲወለድና ልጅና በኦፕራሽን እንኳን ሲወለድ ዲፈረንስ አለው ምክንያቱም ዋጋ የከፈልክበት ነገር ይለያል የሚሉ ሰዎች አሉ። እንግዲህ አሁንም እነንም ባለቤቱ ነው የሚያቆም ያኛ ለናቋጭ ኢቭን እንደዛ የሚባል አባባል አለ ግን ሌተር ሎን ያው ነው ኢዝሊ በማሽን የተወለደ ልጅ እንደምር እንደ ልጅ ታስበዋለህ ወይ እኔ አሁን ፐርሰናሊ እኔን የወንድ ዘር ወስዶ ከሌላ ፍቅረኛ ይወስዶ በሆነ ማሽን ውስጥ ቢወሉት እንደ ልጅ የምራ ታሳኛል አይደል አስበዋል አሰለርክ ስንትወጣበት ስትገስተው ማለትኮ የምር እንዲስ ታስበው በኢማጂኔሽን ልጅህን እንደዛ ቢወልድ የምር ፊልተር አረጋለ ብለ ታስበላታች ምንቱን ማለት ቢሄድም ቢመጣም ይሆን እንደምታቆሶ ነው ይመስለኝ ዩሲ የሴትነት ውበት ከመድራችን ላይ ሲጠፋ ኤግዛክትሊ አሁን ሴቶቹን በብሩ ያሳምናቸው እናንተ ፕሮዳክቲቭ ልጅ በመውለድ ከጭንቅላታችሁ ካሪየራችሁን አትጡ ስራችሁን አትጡ ምናምን በሚል አጀንዳ what's the point እኔ ግን what's the point እኔ በጣም ማይገባይ ነገር እዚህ ምድር ላይ የፈለገ ነገር ሊኖር ይችላል ምንም አይነት ነገር ልታፈራ ትችላለህ ምንም አይነት ገንዘብ ሊኖር ይችላል what's the point ለሴት ልጅ ስፔሻሊ ኢንዲጎሎ ስለ እናት መሆን ይመስለኛል ለሴትም በለው ለወንድም ምንም አይነት ስኬት የምር የምትወደው ሰው ኖሮ ሼር ማታረገው ከሆነ what's the point? I don't know. ያ ግን እኔ እንጃ አሁን እኔ ቁጭ ብዬ እንዲሱ ማሽን ያደረጉን ነው ያ እንዲ ቁጭ ብዬ ሳስበው እስከ ህይወት መጨረሻ ልጅ ባይኖርህ ብለህ ስታስበው ይሁን what is it ራሱ የመኖር ራሱ ትርጉሙን ግራ ይገባህም ስል አሁን በርግጥ ልጅ የለኝም ምን ለመኖርም ደርሻል ብያላምን ግን እንዲሁ ስታስበው የሆነ ኢንድ ጎል በቃ የሰው ልጅ እኮ የተፈጠረበት ዋና እንትን ዘሩ እንዲተካ ነው ብዬ ነው ከማመስገን ሌላ አይደለም እና ስፔሻሊ ለሴቶች ደግሞ በእርግጠኝነት እናት መሆን ነው የሚመስለኝ እዚህ ምድር ላይ ካለ ሁሉ ደስታ ትልቁ ደስታ ለዛም ወይ እናቴ መሆንን ስሜት ያጣጣምሽ ነው አይዞሽ ትንሽ ነው የቀረሽ ኤኒዌይስ እንግዲህ የኛ መረካከት ይሄ ነው ሰዎች እንዴትም ሊያስቡት ይችላሉ ሌላ ሰው ደግሞ ምን ጠይቆናል ስታይልስ የሚባል ሰው ከብሬክ አፕ በኋላ አንድ ላይ መልሶ መሆን ጤናማ ነው እንዴት ያያዋል ትክክለኛውስ ነገር ምንድነው እንደ ሁኔታው ሊሆን ይችላል ግን በሳሚ እይታ ደግሞ እስቲ ከብሬክ አፕ በኋላ አብሮ መመለስ አግባብ ነው እንደዚህ አይነት ጥያቄ ብዙ ሰው ይጠይቀኛል። ከብሬክ አፕ በኋላ ለመመለስ አንዱ መታየት ያለበት ነገር መጀመሪያው ያጣላቸው ጉዳይ ሶልቭ ሆኗል ወይ ነው። ያ መጀመሪያ ያለያያቸው ነገር ሶልቭ ሳይሆን እንዲሁ በመነፋፈቅ እንዲሁ የተላመርከውን ስሜት ሲክ በማድረግ አብሮ መመለስ በጣም ብዙ ሰው የሚያጋጥማቸው ነገር ነው። በጣም ብዙ ሰው በጣም ስለተላመደ ስለሚዋደድ ምክንያቱም ብሬክ አፕ ስታረግ አውቶማቲካሊ ፍቅርህ ይጠፋል ማለት አይደለም እንደውም ሊጨምርም ይችላል ግን ያለያያችሁ ሎጂካል ምክንያት ተፈቷል ወይ ትልቁ ጥያቄና ትልቁ ስታንዳርድ ነው ሶ ላይክ የመጀመሪያው ነገር ያለያያችሁ ነገር በሚገባ ተፈቷል ወይ አንዱ ጥያቄ ነው ሁለተኛው ትረስት አለ ወይ ከዛ በኋላ ቀድም ይያልኩ ነበር እምነቱ ቀጥ አዎ ትረስት መጀመሪያ ሲሰጥህ በፍቅር ነው የሚሰጥህ ወይም ስትሰጥ አንተም በፍቅር ነው የሚሰጠው ከተሰበረ በኋላ ግን አንድም ብርጭቆ የተሰበረ ብርጭቆ በሆነ ማጣበቂያ ስትጣበቀው ስንጥቆ አለ ምንም ምልክቱ አለ ትንሽ ፎርስ ያበላሽዋል አዎ ትንሽ ፎርስ ያበላሽዋል ሶ በጣም ሁለቱ ነገሮች በጣም መታየት አለባቸው የመጀመሪያ ያለያያቸው ነገር ተመልሷል ወይ ሁለተኛ ደግሞ ትረስቱን አተውታል ወይስ አለ እነዚህ ነገሮች ቼክ አርገው ይሄንን ጥያቄ ካለፈ ይሁን ይችላል ወይ ናት ያ እኔም ማምናለሁ ከዚህ በፊት የካፕልስ ስቶሪ እንሰራለን ባለትዳር በርግጣውን ካፕል አንሰራም የባለትዳር ነው ሞር ፎከሳችን የባለትዳር ስቶሪ ላይ አመት ተለያይተው ተጋብተው አሁን ልጅ ወልደው
የሚኖሩ ሰዎች አላሉ። የቅርብ ፋሚሊ አካባቢ ውስጥም እንደዚሁ አራት አምስት አመት ተለያይተው ከዛ በኋላ ተመልሶ የሆኑ ሰዎች አቃሉ። ሊሰራ ይችላል ከብሬክ አፕ በኋላ ተመልሶ አንድ ላይ መሆን ሊሰራ ይችላል ከኤክስፒሪየንስ ካዩአቸው ትዳር መስርቶ ጤናማ ትዳር የሚኖሩ ሰዎች ስለማ ግን እንዳልከው መጀመሪያ ያለያየህ ምንድነው እሱን ነገር አስተካክላለሁ። ለምሳሌ እሷ ጥፋተኛ ሆና ከሆነ የተለየሃት ድጋሜ ለመመለስ ያ ነገር ተስተካክሏል ወይ? ምክንያቱም ነገም ዛሬ ይሄ እፍታው ቢያስገባ ጥያቄ ይሆናል ያ ነገር መልሶ አይደል? አንተ እንዳልከው ወንዱም ደግሞ ጥፋተኛ ሆኖ ከሆነ ያ ነገር መልሶ ጥያቄ ይሆናል። ስለዚህ በትክክል ሁለቱን ነገር ሶልቭ ካረጋችሁ እኔም እንደዛ ነው ማስበው። የሳሚ መልስ ያ ነው። እሺ የመጨረሻ ጥያቄያችን ኦኬሺ ማኪ ማኪ ቲዩብ አንደኛ ጥያቄ ይላል ለሁለተኛ ጊዜ ማፍቀር ይቻላል ብለህ ታስባለህ ወይ? ዌል ባለፈው አይነንም ተናግረው ለይገስ ሰዎች ሶስት አይነት ፍቅር ኤክስፒሪየንስ ያረጋሉ ብያምናለሁ። የመጀመሪያው በልጅነታችን ብዙ ነገር ሳንበስል ብዙ ነገር ሳናቅ መንገባበት የውር ድንበር ፍቅር ነው። ሁለተኛው ደግሞ በጣም በወጣትነታችን በመንሮጥበት ጊዜ ብዙ ነገሮችን በመናይበት በሙሉ ኢነርጂ መንገባበት ፍቅር ነው። ከዛን ተሰብረን ምንወጣበት ብዙ ነገር ደግሞ ምንማርበት ብዙ የሚጨልምብን ብዙ ተስፋ ምናጣበት ጊዜ ነው። ደግሞ ሶስተኛው አለ ከዛ በኋላ እንደ ጊፍት ሆነም ይመጣ እንደ ስጦታ ሆኖ እኛ ያለፋንበት እኛ ህይወታችንን እየኖርን ህይወታችን ላይ ኢንቨስት ያደረግን ራሳችን ላይ ደስተኛ ሆነን ስፎርስ ማናደርገው የሚመጣ ፍቅር አለ። ስለዚህ ሰዎች የፍቅር ስሜት 10ም 20ም 30ም ጊዜ ሊይዛቸው ይችላል እንደየቅለታቸው። ግን ሰው ሁለት ጊዜ ሊያፈቅር ይችላል ወይ? ኦፍ ኮርስ ይችላል። ይሄንማም ኦኬ እሺ። ስለዚህ ሁለተኛ ጊዜ ሊያፈቅር ይችላል። ሁለተኛ ጥያቄ ሪሌሽንሺፕ ላይ የሚመጣውን ሁለተኛ ሪሌሽንሺፕ ላይ የሚመጣውን ሰው እንደመጀመሪያው ቢሆንስ የሚለው ፍራቻ ለማጥፋት መጀመሪያ የሰበሩንና ያሳመሙን ነገሮች በምን እናከማቸው? ያ ወይብዙ ሰው ችግር ይመስለኛል የሆነ አንድ ነገር ሰብሮ ካለፈ ሁለተኛ እንዳይሰብር ትተነቀቃለህ። በቃ ትንሽ ነገር ስታይሉ ሬድ ፍላግ ነው ትደነግጣለህ ትላለህ የሆነ እና እነሱ ስሜት ሁለተኛ ሰው እንደዛ ይሆንብኛል የሚለውን ፍራቻ እንዴት ነው ማጥፋት የምንችለው? ወይ የፍቅር ግንኙነት ሲጀመር ሁሉም ሰው መጀመሪያ ገንብቶት የነበረው ዓለም አለ። የፍቅር ግንኙነት ስንጀምር እዛ ዓለም ውስጥ ነው አንድን ሰው እናስገባው። እኛ የገነባ ነው አንድ ዓለም አለ የግል ዓለማችን እዛ ውስጥ እናስገባዋለን። ያ ሰው ሰብሮት ይወጣል። ከዛ በኋላ እዛው ዓለም ውስጥ ሆነን ሌላን ሰው ስናመጣ የተሰበረ ነው ባረለ ነገሮች ቶሎ ይፈሳሉ ነገሮች ቶሎ ይበላሻሉ መጥቶ ከዛ ጋር ሰዎች ፊት አያደርጉም ምናምን ነገር። ከዚህ ትራማ ውስጥ ከዚህ ጉዳይ ውስጥ አንድ ሰው መውጣት ያለበት ህይወቱን ቀጥሎ በመኖር ህይወቱን ቀጥሎ በመኖር ሌላ ደግሞ የተሻለ ዓለም በመገንባት። እኔ እንደዚህ ብያምናለሁ። ስለ በፍቅር ግንኙነት ብቻ አይደለም አንድ ሰው በምንም አይነት ህይወት ውስጥ ኖሮ ያለፈበት ያለው ነገር አልሳካ ብሎት ከተሰበረ ያለፈ ያለበት ህይወት ከጎዳው ወይም ደግሞ አልመች ብሎት ወይም አልሳካ ብሎት በጣም ካስቸገረው ያ ቦታ አይመጥነውም ማለት ነው። ስለዚህ የተሻለ ነገር ማየት አለበት ወይም ደግሞ ወደ ተሻለ ቦታ መሄድ አለበት። ስለዚህ ባለፈው ህይወታችን ከሆነ ሰው ጋር በነበርንበት ያስተሳሰብ ደረጃ ኢኮኖሚ ደረጃ እዛ ውስጥ ሆነ ሌላን ሰው ካስገባን ኦፍ ኮርስ it will happen ግን ከዛ ውስጥ የምንወጣበት አንድ ብቻኛው መንገድ ለራሳችን የተሻለ ቦታ ላይ በመሄድ ከትላንትናው የተሻለ ቦታ ከትላንትናዬ የተሻለ ነገ ጋር በመጓዝ ወይም ደግሞ ሌላ ደግሞ ዓለም በመፍጠር ከዚህ ህይወታችን እዚህ ምድር ላይ እስካለ ድረስ እስከተነፈስን እስከወጣን እስከገባን እስከሰራን አይምሯችን እስከሰራ ድረስ የተሻለ ነገ ማናይበት ነገር የለም። ስለዚህ የተሻለን ነገ ለራሳችን ክሬት በማድረግ የተሻለን ዓለም በመገንባት ያ ደግሞ አዲስ ዓለም ውስጥ አዲስን ሰው ኢንቫይት ማድረግ እንችላለን ያለምንም ትራማ። ስለዚህ ምንድነው ችግሩ ከተፈጠረበት ቦታ ሆነ ሶሉሽን ማግኘት አይቻልም ቦታን መቀየር አለበት ነው በትክክል። ስለዚህ ያው ለማኪ ይሄንን የሰበረሽን ቦታ ተተሽ
ሌላ አዲስ ቦታ መሆን አለ ኢቭን ሰውየውን እንኳን መርሳት የሚቻለው አንቺ ራስህ ካለሽበት ከዛ ዓለም በመውጣት ነው እንጂ ሰውየውን እዛው ላይ ሆነ መርሳት አንቺ አገር መቀየር ሳይሆን አስተሳሰብ የምታገኛቸውን ነገሮች የምታገኛቸውን ሰዎች እያንዳንዱ ላይፍ ስታንዳርድ የህይወት ደረጃ በመቀየር ነው ያ ሰው እዛ ሰው ፊት ማረግ ያቅተውና ሐሳቡ ራሱ ፊት ማረግ ያቅተው አሁን አንተ አዲስ የምትኖሩ ላይፍ ስታይል ውስጥ እያው የረሳኸው ትሄዳለህ ነው ቤስት Thank you. I hope ብዙ ጥያቄዎቻችሁን የመለሰን ይመስለኛል በዲስከሽናችሁንም ውስጥ በተጠየቀውም ጥያቄ በደንብ ተመልሷል በኔ በኩል በደንብ ነው የተመለሰልኝ የምትጨምርልን ነገር አለ እንደ አድቫይስ ያንግ ፒፕሎች ለ19 20 አመት በቅርብ እንደውም አንድ ልጅ 19 20 አመት በጣም ጩጬናችሁ ለሪሌሽንሺፕ ስትሉ ሰማዋችሁ ብላኛለችና እነቴን ጩጬናችሁ ማለት አይዩ ሳይሆን ገና ነው ያ ትክክለኛውን ፔንና ትክክለኛውን የምር ስትራግል ለማየት አይደል አይመስልም እኔ አንድ በጣም ከተጠቀምኳችሁ አንድ ለነግራችሁ የምችለው ነገር የፍቅር ግንኙነት ኮሚትድ መሆን በማንችልበት እድሜ ወይም ደግሞ ለትዳር ዝግጁ ባልሆንበት እድሜ ውስጥ ሲሪየስሊ ማየት በጣም መጥፎ ነው ሲሪየስሊ ማየት በራሳችንን too much መስጠት sexually active መሆን እና ደግሞ ጊዜያችንን everything አችንን መስጠት ወርዛ ያረግ እና especially ወንዶች እዚህ ውስጥ አንድ በጣም ማወቅ ያለባችሁ ነገር ከናንተ ሁለት ነገር ይተበቃል protection providing ወይም ደግሞ ጥበቃና አቅራቦት ከናንተ በጣም ይተበቃል እነዚህን ሁለት ነገሮች ሳታሟሉ ምንም አይነት ትክክለኛ ሴት ለትመጣት ይችላልች በህይወታችሁ ታጧታላችሁ ስለዚህ ትልቁ ፎከስ መደረግ ያለበት ነገር ራሳችሁን ሙሉ ማድረግ ላይ ነው ሴቶች ደግሞ በእውቀት የበቃችሁ በአስተሳሰብ የበሰላችሁ ለመሆናችሁን በጣም ማወቅ አለባችሁ የሴት ልጅ የፊት ስትራክቸር ወይም ደግሞ የሰውነት ስትራክቸር ቋሚ ዋጋዋ ሊሆን አይችልም ይለዋወጣል ያረጃል ወርደሙ ይበልጠው ይመጣል ምናምን ለሴት ልጅ ደግሞ ትልቁ መልኳ ያላት መልክ ወይም ደግሞ የሰውነቷ ስትራክቸር አይደለም በፍጹምም ደግሞ ሆኖ ያቀም ምናልባት የመጀመሪያ ሰሞን ላይ ወይ ፈርስት ኢምፕሬሽን ላይ ጠርቶ ሊሆን ይችላል ወይ ደግሞ ሰዎችን አንጋክቶ ሊሆን ይችላል ግን ደግሞ ከዛ በኋላ በህይወት ውስጥ አንድ ሰው ካንቺ ጋር ሆኖ ለመቀጠል የሚያስበው ባለሽ ብስለት ባለሽ ፓርትነርሺፕ ባለሽ ደግሞ አፕሪሺየሽን እና ደግሞ ባለሽ ሪስፔክት ነው ስለዚህ እነዚህ ነገሮች ልትገነቢም ቺው ራስሽ ላይ በደንብ ኢንቨስት ስታረጊ ከራስሽ ጋር ደስተኛ ባይ ዘ ዌይ ለሴት ልጅ ትልቁ የማያረጅ አንድ ውበት አለ ደስታ ብቸኛ ሆና ደስተኛ ከሆነች አንድ ሴት በተአምር የማያረጅ ውበት ነው አንድ ሴት ብቻዋን ደስተኛ ከሆነች ያለማንም እርዳታ ያለማንም ድጋፍ ያለሌላ ሰው ከአምላኳ ጋር ብቻ አንድ ሴት ደስተኛ ከሆነች የማያረጅ ውበት ሁሉ ጊዜ የማይደበዝዝ ቁንጅና ያ ነው ስለዚህ አንድ ሴት በጣም ከሪሌሽንሺፕ ውስጥ ከመግባቷ በፊት ደስተኛ መሆን አለባት የበሰለች መሆን አለባት እና ደግሞ በደንብ ስማርት መሆን አለባት ወንድ ልጅ ደግሞ በደንብ አቀም ሊኖረው ይገባል በብዙ ነገር ስለዚህ ያንጌጅ ላይ 19 18 20 ድረስ ያለ ሲሄድ የመጀመሪያው ፕራዮሪቲ መሆን ያለበት ፕራዮሪቲያችሁን ለዩት ነው ሴትም ልጅ በነገራችን ላይ በዚህ በጣም ነው የሚወቀሰው ብዙ ሴት የሚናገረኝ ግን እነታውን ወቁት ከወንድ አንፃር ለሴት ልጅ በጣም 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 ማተር ያረጋል ክብር የሚባለው ነገር ቁጥብነት በጣም ማተር የሚያደርግ ነገር አላቅም ካንተ ፐርስፔክቲቭ አንፃር ግን ሴት ልጅ በጣም አትራክቲቭ እንድትሆን ከውቀት ተጨማሪ ያልካቸው ነገሮች ከሌላው ነገር ተጨማሪ ሪሌሽንሺፕ ውስጥ ስንመጣ most ወንዶች በነገራችን ላይ most ወንዶች ሴቷ አርነስ ለምታረጋው ገንዘብ nobody cares አይደለ ከሷ አይጠብቅም ኤክስፔክት አያረግም most ወንድ እንግዲህ የሚያረግ ሊኖር ይችላል ግን mostly ወንድ ልጅ ያንተንም መጠየቅ ስለምፈልግ እኔ አመለካከት እንደዚህ ነው ለሴት ልጅ ቁጥብነት necessary ቁጥብነት ማለት በቃ የምታረጋው ነገር ማወቅ አለባት እያንዳንዱ አስተታቶች ሞር ይጎላሉ ሴት ላይ ለምሳሌ
بقال بقال مالك كالبي سيكشوال اكتيفيتي بتام متنقق قالبات سيت ليج بقى دي كوند انصار معنات بزو سويتش وندم كله منا منا اوف كورس اه وندم ليج متنقق قالبت جن سيت ليج لاي دمو ستاسبو واغا ياسكفلاتال كبزو وندوش غامي يدرك غنيمنت بدب واغا ياسكفلال سيت ليج بتككل ይሄ ነገር ብዙ ሰዎች በቃ ኒግንትን ከፌሚኒስት አንጻር ያዩባል እንዴ ብለ ስትናገር ምክንያቱም ወንድን ልጅ አትራክት ከሚያረጉት ነገሮች አንዱ ጨዋነት ለበለ ይሄ ሴክሹዋል አክቲቪቲ ላይ ብዙ ኢንጌጅ ያልሆነ እሺ ለምን ከእንትን ጋር ይገናኛል ከክብር ጋር ይገናኛል ወንድ ልጅ በቃ የሚፈልገው እንደዛ አይነት ሰው ነው እነታው አይደል አይደለም ያንተ ያ ይሄንን እስኪ አንተ ባንተ ሐሳብ እንዴት ነው ለሴት ልጅ ሰውነቷ በጣም ትልቅ የክብር ቦታ ነው በያምናለሁ ብዙ ጊዜ እንደውም ቨርጂኒቲ ለሴት ልጅ ክብር አይደለም ምንም ነገር ነው ብለው ሲናገሩ ሰማለሁ ምንም ነገር አይደለም በፍጹም ሆነ ያቀም ለሴት ልጅ ክብር ነው ለዛ ነው አንድ ሰው አንድ ወንድ አንድን ሴት ሲደፍር በምንም መታየት የለበትም ብዬ ማምነው ክብሯን እየነጠቃት መቀጣት ያለበት በድርጊቱ ሳይሆን ክብሯን በነጠቀበት መጠን ነው አንድ ሴት ራሷን አልሳልፋ ስትሰጥ ክብሯን እየሰጠች ለቴክ እንዴ ነው ሽልማት ነው ያደረገችልህ ያለው ድጋሚ ማታገኘው ሽልማት ስለዚህ ለሴት ልጅ ኦፍ ኮርስ ክብሯ ነው ሰውነቷ እና ደግሞ ሴት ልጅ በቁጥም ሆነ አለባት ራስዋ ላይ በደንብ ኦፍ ኮርስ በሚገባምንበታል በሚገባም ፌሚኒስቶች በጣም ነው የሚጋጩት ይሄን ነገር ለምን እንደሆነ ታውቃለህ አሁን ላይ ሮንግ ፌሚኒስቶች ወይ ደግሞ መርዛማ ፌሚኒስቶች የሚባሉ ሰዎች እየፈጠሩት ያለው እንቅስቃሴ ምን መሰለህ አንድ ነገሮች አሉ በህይወታችን ከሄዱ በኋላ ድጋሚ ማናገኛቸው ታይምን ድጋሚ ያናገኙም ለክ እንዳልኩ አሁን ለምሳሌ በሴሊ ቨርጂኒቲን ድጋሚ ያያገኙትም ብዙ ነገሮች አሉ ድጋሚ ማታገኛቸው አንድ ነገር ጊዜ ካለፈ በኋላ ማታገኛቸው ስለዚህ ይሄ ወንድየውን እየጎዱ ሳይሆን አሁን ለምሳሌ ሌላ ግልጽ እንዲሆን አንድ ምሳሌ ልስጥ ጫት የሚቀም ሰው ዙሪያ ላይ የምትኖር ከሆነ በዛም ወጥተም ወርደውም እንድትቀም ያርጓል ይጋብዙሃል ወር ደግሞ አንተ እነሱ ያሉበት ደረጃ ላይ እንድትደርስ በደንብ ነው የሚያበረታቱ እስቲ አንተ እንደዛ ሳታደር ከነሱ ጋር ሆይ እንደ ፋራንም ትታዩ እንደ ኋላ ቀርንም ትታዩ ለምን ነው ላንተ እንድትመረቅ እንደስ እንዲልህ አይደለም እነሱ የወረዱበት ወር እነሱ የወረዱበት ዝቅ ያሉበት ማንነት ላይ አንተ ዝቅ ብለህ እኩል እንደሆነ ስለዚህ ብዙ ጊዜ እንደዚህ አይነት ነገሮችን የሚናገሩ ሰዎች እነሱ የወረዱበት ቦታ ላይ አወርደው ሌቭሉን ዝቅ ማድረግ ይፈልጋሉ። አባ ስለዚህ አንድ ሴት እስቲ ምንድነው ጉዳቱ ራስዋን ተብቃ ተምራ ራስዋን ችላ ጥሩ ላይፍ ስታንዳርድ ላይ ሆና ብትኖር ምንድነው ጉዳቱ ወይስ ስለ ተማረች ስለ የተሻለ ነገር ስላላት ሰውነቷን መጠበቅ የለባት ወርዛ አይደርግም ማለት አይመዛዘንም ብዙ ጊዜ ካንተን ጋር ያወዳድሩ ህይወት ምርጫ ነው ህይወት ምርጫ ነው አንድ ሴት እንደፈለገች የኖረች ቁጥብ ሳትሆን እንደፈለገች ከፈለገችው ልክ እንደ ወንድ ከፈለገችው ወንድ ጋር የወጣች የፈለገችው ነገር እያደረገች ገንዘብ ኖሯት የራስዋን ስራ እየሰራች መኖር ትችላለች መፍቷ ነው መፍቷ ነው ህይወት ምርጫ ነች ግን ደግሞ at the same time የተከበረት ዳር መመስረት የምትፈልግ ሴት ቁጥም ሆነ አለባት ያ አሁን እዚህ ጋኔ ሁሉም ሰው የምርጫው ነው መኖር ያለበት እዚህ ምድር ላይ ትክክለኛ መጥፎ ነገር አለ ብዬ አላምንም አንድ ትክክለኛ ነገር አለ ብዬ ማምነው እግዚአብሔር ዕውቀት ነው ከዛ ውጪ ምንም አይነት ነገር ትክክል አለ ብዬ አላምንም እዚህ ምድር ላይ ግን ህይወት ምርጫ ነች አንድ ሴት ምንድነው የምትመርጠው ህይወት የተከበረት ዳር ነው ኦኬ ቆጠብ ብለሽ ኑሪ ነቅ አይ ራሴንችዬ እንትን ራሴንችዬ ኢስ ሮንግ ተከብራም ራሷን ትችላለች ግን አይ እንደፈለኩኝ ነው መኖርም መፈልገው መፍትሽ ነው ክብርሽን ብቻ ከወንድ ጋር አታወዳድሪ እንደሰራገ አንቺ አረክሽማ ዘሴም አይደለም አው ለወንድም ትክክል አይደለም ለወንድም ትክክል አይደለም ግን ጉዳቱ ዘሴም አይደለም እና ህይወት ምርጫ ነው እኔ አሁን እዚህ ጋር ምንድነው በጣም ማንሳትን ፈልገው ነገር ህይወት ምርጫ ነው እና የተከበረት ዳር ከሆነ የምትፈልገው አንድ ሴት ያንን ነገር ታድርግ አይ አይደለም በቃ እኔ ሲንግል ሆኜ ነው መኖርን ፈልገው በጣም ሰክሰስፉል ሆኜ ከፈለኩት የፈለኩትን ነገር ያረኩ ከፈለኩት ሰው ጋር የወጣው የገባው ነው መኖርን ፈልገው ያም ትክክለኛ መፍትሽ ነው
ይሄም ደሞ ትክክል ነው ማለት ነው። ግን እንደዚህ ደሞ አንድ ወንድ ጥሩ ትዳርና ጥሩ ኑሮ እንዲኖረው ከፈለገ ከሴት ጋር መንዘላዘል አይደለም የሚጠበቅበት። መስራት ዝቅ ብሎ መስራት ነው ያለበት። ዝቅ ብሎ ሳይሰራ ከሴት ጋር እንደፈለገ የተንዘላዘለ የተሻለ ቤተሰብ መሰረታለው ማለት አይችልም። At the same time ደሞ ሴት ልጅ ከብዙ ወንዶች ጋር ይወጣች የተከበረ ትዳር መሰረታለው ማለት አይችልም። የምር በወንድ መሆን አትችልም። ሶ ህይወት ምርጫ ነው። ምትመርጡትን ህይወት ለምን ነገን ለመኖር ምትመርጡትን ህይወት ሚመስል ዛሬ መኖር ነው። ያ በዚህ ይለፍል ተስማምተና በጣም እናመሰግናለን አቶ ሳሚ። አባው ሪሌሽንሺፕ ነው እሺ best advice እና worst advice በህይወት ያገኘው ጥሩ ምክር እና መጥፎ ምክር ለማስተት ይምከር ያስተውስ እኔ ራሱ አንተ እንደምትመከርኩ ምክር መጥፎ ምክር ተመክር ያለቀ አክቹሊ እኔ ምን አይነት ሰው ነኝ መሰለህ ማለት መጥፎ ምክር ያው በሰውን ባትመከር አክሰፕት አድርገው ልክ መስሎ ይቆየው ግን ስታስበው ልክ ያልሆነም እሱም ይሄን ይችላል። ሪሌሽንሺፕ ላይ እሺ ሰዎች ሪሌሽንሺፕ ላይ ወይም ፍቅር ላይ መጥፎ ምክር የሚመክሩትና ጥሩ ምክር የሚመክሩት ምንድነው? እኔ የኔ ልንገርህ ያጋጠመ የኔ ልንገርህ በጣም ወርስ ነገር በህይወቴ ገብቶ ጥሩ ያልሆነን ምላሽ ያሰጠኝ ነገር ቀደም ይያልኩት ነበር። ለምታፈቅራት ሴት እንደወንድ ለምታፈቅራት ሴት ሙሉ ድካምህን አንተ እንኳን ስታየው የምትደነግጥበት ድካምህን የውስጥ ማንነትን አሳልፈ መስጠት አለብህ in order to have that intimacy. Yeah, that's wrong. ታም መጥፎ አድቫይስ ነው። ልጅ ድክመትን አታሳይ። ዌል ድክመትን ታቃለች ግን ደሞ በጣም አለ የሆነ አለ በጣም አንተ ፕሮቴክት ኢሞሽናል ሆነ አታሳይ። አዎ አንተ ፕሮቴክት ማድረግ ያለብህ ሌቭል አለ ደሞ መታሳያት ነገር አለ። ምክንያቱም ከሌላ ሰው ከና ምናልባት ከቤተሰቦች ምናልባት ከጓደኞች የተሻለ መታቃቸው ብዙ ነገሮች ላንተ ይኖራል። ገበና ሸፋኝ ነች ሴት ገበናህን የምትሸፍንች ብዙ ነገርህን የምትደብቅ አንተ ደሷ እንደሆንከው ማለት ነው። ግን ደሞ አንዳንድ ነገሮች አሉ አንተ ጋር መቀመጥ ያለባቸው best advices ምርጥ ምክር ያገኘው ይሄ መጥፎ ነው። አያቴን ያሳደገችኝና ሁሌም ካይምሮ የማይጠፋ አንድ ነገር አለ ሁሉንም ነገር እጅ ነው የሚያሳምረው ትላለች። ሁሉንም ነገር እጅ ነው የሚያሳምረው እጅ ነው የሚያሳምረው ምንም አይነት ነገር ውስጥ ልገባት ይችላል መስራት ከቻልክ ማሳመር ይችላል። ኦኬ ከሰራው በላይ ባለቤቱ ነው የሚያሳምረው ያን ነገር ማለት ነው። አዎ በቃ ምንም ነገር የሚያጸዳው እጅ ነው የሚያስተካክለው የሚያሳምረው እጅ ነው። እቺንች የሷ ወርድ በቃ ምንም ነገር የሚያሳምረው እጅ ነው። ይሄንን በብዙ ነገር ልትተረጉመው ትችላለህ አባርለ ሪሌሽንሺፕ ውስጥ ትገባ ሪሌሽንሺፑን የምታሳምረው አንተ ነህ ከሰራህበት ያምራል። ቆሻሻ ቤት ቢሰጥህ ቤቱን አጽድተ ቀለም ቀብተ ወልውለ ብታስተካክለው የሚያሳምረው እጅ ነው። ምንም ነገር ከሰው አይደለም ተጠብቀው እጅ ካለ መስራት ከቻልክ ማሳመር ይችላል። ስለዚህ የሚሰራው አንተ ነህ ለሁሉም ነገር ታሳምረው እንደማለት። ቴንክ ዩ በጣም ዩር ዌልካም ስለመጣ አክብረን ለሶስተኛ ጊዜ ዩር ዌልካም በጣም እናመሰግናለን። ጨረስን ቴንክ ዩ ዩር ዌልካም